አመሰግናለሁ። ይሄንንም ከሌላ ቦታ የመጣችሁ ቀደም ያገኘኋችሁ በጣም አርቄ አመሰግናለሁ። ስለኔና ስለ አገልግሎቴ በዩቲዩብ ወይም በሌላ ነገር ማታቁ እኛ አዲስ ነን ማን እንደሆንሻ እናውቅም እንትሉ ሰዎች ስለዚህ ባጭሩ ቶሎ ቶሎ እናገራለሁ። መስከረም ታደሰ ክፈተው ባላለው ዶክተር የሚለው ነገር የመጣው አም አ ፋርማሲስት ፕሮፌሽናሊ December 31st of 2013 ጀምሮ እግዚአብሔር በልቤ ያስቀመጠውን ጥሪ በዛ ለመጣ ወደ አገልግሎት ለመጣ አስበ ምን መሰላችሁ ትንሽ ቆማችኋል ለምንድን ነው እንደሱ ነው አይ በቃ በእግዚአብሔር ቁጭ በሉ ወሬን ቀጠልኩኝ በጣም ይቅርታ አድርጉልኝ እና በጣም አመሰግናለሁ ለኔ ነው ደሞ የተነሳችሁት እግዚአብሔር ይባርክልኝ እግዚአብሔር ይስጥልኝ እና እግዚአብሔር ተሆነን እና ባለቤቴን ሁሉ ነገር ይቅር ወደ አገልግሎት እግዚአብሔር ወደ ጠራንሽ ቦታ ሂጅ ተባብለን ሄጃለሁ። የሚገርማችሁ ነገር ሁሉ ነገር በመተዋችን እስካሁን እግዚአብሔር ታማኝ ነው ለዘላለም ታማኝ እንደሚሆን አውቀናል። ጌታንን ባርከዋለን። በጣም የምወደው ባለቤት አለኝ ብርሃነ መስቀል የሚባል ካል እሱ ዝች አልቆምም። በጣም ወርቅ የሆነ ሰው በጣም የሚመች ሰው አሜን። የሚመች ባል ማለት እኮ አሜን የማይመች ባልና የማይመጫማ ደግሞ አደገኛ ነው። አደገኛ አይመችም በፍጹም ለምንም አይሆንም። እና ጌታን በጣም ባርከዋለሁ። ከተጋባን 18 አመታችን ነው ግን ስንተዋወቅ ወደ 25 አመት ይሆነናል። እግዚአብሔር ወደ 3 ልጆች ባርኮናል። የ16 አመት ወንድ ልጅ የ14 አመት ሴት ልጅ በጣም ቆንጆ ልጅ እንደገና ደግሞ የ12 አመት ልጅ ወንድ ልጅ አለን። እንደዚህ በእድሜያቸውን ስናገር ልጆች ካሏችሁ ያው መነጋገር እንችላለን በኋላ ማለቴ ነው እንግዲህ ያው እንዲጋቡ ማለት ነው። አሜን። በጣም ወርቅ የሆኑ ልጆች ነው ጌታ ይባርከን። አገልግሎቴ appeal for purity ይባላል። እስኪ YouTube ምናምን እኔ Twitter ምናምን የሚባል ነገር አላቅም የለኝም የምትሉ ኦኬ። ስለዚህ ለእናንተ መልእክት አለኝ። ህይወት እየተለወጠ ነው፣ ኑሮ እየተለወጠ ነው። ሶሻል ሚዲያ is very important። ሶሻል ሚዲያ ውስጥ መግባት አለብን፣ ወንጌል መስበክ አለብን። ስለዚህ ከዛሬ ማታ ጀምሮ ፌስቡክ ትከፍታላችሁ። አሜን። ከፍታችሁ ደግሞ መጀመሪያ ላይክ መታረጉት አፒ ፎር ፒቲ። አሜን። ለኔ ብቻ ሳይሆን ለልጆቻችንም። ልጆቻችን ሶሻል ሚዲያ ውስጥ ናቸው። ዌብሳይት የሚባል ነገር ወደፊት የሚጠፋ ሆኗል። ሶሻል ሚዲያ ነው ሁሉ ነገር። ስለዚህ ወደዛ ዞር ማለት አለብን። ከዚህ ሌላ የረሳሁት ነገር ያለ አይመስለኝም። ሲዲ ይዤ መጥቼ ነበር ግን እንደዚህ እንደበዛችሁ ማንንም አልነገረኝም። ኢንፎርሜሽን ስላልነበረኝ አነሳርኬ ነበር የመጣሁት። እንደ ጌታ ፈቃድ እልካለሁ ብዬ አስባለሁኝ። ከዛ ሌላ የጻፍኩት መጽሐፍ አለ Beyond the Fairy Tale የሚል ለሴት ልጆች የተዘጋጀ ሴክሹዋል ፒዩሪቲን የሚያስተምር መጽሐፍ ነው። እሱ May 2015 ላይ ይወጣል። Across America Around the World ነው የሚወጣው። ዌብሳይቴ ላይ ወይም ፌስቡክ ፔጅ ላይ መጀመሪያ ሪሊዝ የሚደረገው እዛ ነውና መስማት ትችላላችሁ። ዛሬ የምናገረው መልእክት ቅድም እንዳልኳችሁ በእንዲህ አይነት ሰዓት የሚመጣ ክርስቲያን ብዙ የጨከነ እግዚአብሔር ወይ ካንተ ጋር ሆኜ ብሞት ይሻለኛል ብሎ የሚል አይነት ስለሆነ ለዛ የሚስማማ ትምህርት ነው ይዤ መጣሁት። አሜን። ስለዚህ አጥንት ለመብላት ተዘጋጅ። ከጎን ያሉትን በሉት፣ በቃ ተዘጋጅ፣ ጠንከር በል፣ ልብህን አስፋው። አስፋው ትንሽ ከበድ ያለ ነው ብል። አሜን። ስለዚህ ጠንከር ያለውን ነገር ነው የምንነጋገረው። ርዕሱ ምን ይላል? ሰው ግን ክቡር ሆኖ ሳለ ቀጥሎልኝ ሰው ግን ክብር ሆኖ ሳለ አያውቅ እንደሚጠፉ እንስሶች ሆነ። ምሳሌ 49:12 እና 20 ላይ ያለው ነው። ሰው ግን ክብር ሆኖ ሳለ አያውቅም እንደሚጠፉ እንስሶች መሰለ። ቁጥር 20 ደግሞ አምሮ የሌለው ክብር ሰው እንደሚጠፋ እንስሶች መሰለ። ስለዚህ በዚህ ርዕስ ዙሪያ ነጥቦችን እናገራለሁ። አምስት ነጥቦች ነው ይዤ የመጣሁት ግን አምስቱን መጨረስ አለብኝ ብዬ አላመንም። ስለዚህ ሰዓት እንደበቃኝ ያህል እግዚአብሔር እንዳሳሰበኝ ሄዳለሁኝ። አሜን። እና አንድ ምሳሌ መስጠት ፈልጋለሁ ወደ ሐሳቤ ከመግባቴ በፊት። ስለ ዲር መታቁ ዲር እዚህ አለ አይደል? አትላንታ ውስጥ ዲሮች እኛ ጋርም አሉ እና በጣም ነው የምንወዳቸው። ግን ስለ ዲሮች አንድ ነገር ልንገራችሁ። ያወቅኩት ነገር ዲር ሜት የሚደራረግበት ሲዝን አለው እንጂ ዲር ወንድ ሌላ ሴትን አይገናኝም ዝም ብሎ። አሁን ለምሳሌ ተነስቶ ጁላይ ላይ ዲር የሆነችን ሴት አይፈልግም፣ ምክንያቱም ሲዝን አላቸው ሜት የሚደራረጉበት። ኦኬ። ያለ ሲዝን ሴክሹዋል ዲዛየራቸው አይመጣም።
ስለዚህ ብዙ ጊዜ ዲር የሚገናኙት ኦክቶበር ኖቬምበር ዲሴምበር ላይ ነው that's their season by the way in agalgol mataqo sewoch medrek lay kayachun yimawraw sele sexual purity na sele sexual immorality bicha no menim neger yetedarim masmesse yeba meta yeljosh masadegim bihon zoro zaga andiga yemetal amen selezi ihe amen atikkel adellem pastor tikkel osh mamar fellegallo yalo betam libben nektsonyal pastor yalko selezi mastakakkel allebi okay selezi october november december line no met meadergut ana betam idenqnyal nya enina balbet yetinish kemerland wota ablen slemmin nor betam bzoch diroch yemimotubet season no october november december bzu dir wendoch yemimotubet wor no mekniyatum ezaga yallechun set dir siay highway no cross meadergo እና አንዳንድ ጊዜ አስተውላችሁ ካያችሁ እንዴ እኛ ጋር እንዳልኳችሁ ወጣ ብለን ስለምንኖር አንዳንድ እርሻ ምናምን ሁሉ ስላለን እናያቸዋለን እና አንዳንድ ጊዜ ሰብሰብ ብሎ ታያላችሁ ፋሚሊዎች እንደሆኑ አባት አጎት ወንድም ምናምን ይመስሉኛል እኔው በግሌ እና አንዱ ወጣት ስትሄዱ ሞቶ ታዩታላችሁ እንደገና ደግሞ ማታ ስንመለስ አንዱ ሞቷል እንዴ አንድ ቀን ታዲያ ጠየቅኩኝ ተሰብስቦ ዛጋ ሶስት ቁጭ ብለው ነው አንዱ የሚሞተው አያዩምና ይሄን ሃይዌይ መሻገር የለብኝም እሞታለሁ አይሉም እንዴ አጎቴ ሞቷል ትናንትና እኔ አልሄድም ሴት ዛጋ ብትኖርም አልሄድም እሞታለሁ ባው ጨለም ሲል ሃይዌው ጋብ ሲል ነው የሚሄደው አይሉም እንዴ ወገኔ ማለት አይችሉም እንስሶች ናቸው አይምሮ የላቸውም ማሰብ አይችሉም እነሱ እንስሶች ናቸው እኛ ግን እንስሳ አይደለንም እግዚአብሔር ቃል ሲናገር ሰው ግን ክብር ሆኖ ሳለ አያውቅም እንደሚጠፋ እንስሳ ሆነ ምሳሌ ላይ አንድ ቃል አለ ወደ መጨረሻ ነው የጻፍኩት ማንበብ ፈልጋለሁ ምሳሌ 7 ላይ ያለ ቃል ነው በደንብ አዳምጡኝ ከቁጥር 6 እስከ 27 ነው ማነበው በቤቴ መስኮቶኜ ወደ አደባባይ ተመለከትኩ ካላዋቂዎች መካከል አስተዋልኩ ከጎብዛዝስትም መካከል ብላቴናውን አምሮ ጎድሎት አየሁ በአደባባይ ሲሄድ በቤቷ አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና ማታ ሲመሽ ውድቀትም ሲሆን በሌሊትም በጽኑ ጨለማ እነሆ ሴት ተገናኘችው የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ሁከተኛና አብያናት እግሮቿን በቤቷ አይቀመጡም አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች ያዘችው ሳመችውም ፊቷንም ያለ እፍረት ሆኖ እንዲህ አለችው መስዋዕትንና የደህንነትን ቁርባንን ማቅረብ ነበረብኝ ዛሬ ስለቴን ፈጸምኩ ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁና አግኝቻለሁም ባልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ የግብጽንም ሸመልምሌ ለአፍ ለመኝታዬ ከርቤንና ዓለሙን ቀረፋም ረጭቼበታለሁ ና እስኪ ነጋ ድረስ በፍቅር እንርካ በተወደደ መተቃቀፍም ደስ ይበለን ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና በእጁም የብር ከረጢት ወስዷል ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል በብዙ ጨዋታም እንዲስድ ታደርጋለች በከንፈሯም ልዝብነት ትጎትተዋለች እርሱ እንዲስቶ ይከተላታል እንዴት ስቶ ይከተላታል እንዲህ ስቶ ይከተላታል በሬ ለመታረድ እንደሚነዳ ለመታረድ እንዲነዳ ውሻም ወደ ስራት እንዲሄድ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ በጉበቱ እስኪሰነጥቀው ድረስ ልጆቼ ሆይ አሁን እንግዲህ ስሙኝ ወደ አፌም ቃል አድምጡኝ ልብህ ወደ መንገዱ አያዘንም ብል በጎዳናው ማትሳት ወቅታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው ቤቷ የሲኦል መንገድ ነው ወደ ሞት ማጀት የሚወርድ ነው አይደንቃችሁ ስለ ፖርኖግራፊ ኢኮኖሚ አውራው
አስተናቂ እኮ ነው ከነዘነዘችው በኋላ የደረሰበት ደረጃ እንዳያስብ አርጎታል ክብር ሰው ሆኖ እንዳያስብ አይምሮ እንደሌለው ጭንቅላት እንደሌለው እንደ በሬ በሬ ለመታረድ እንደሚረዳ እንደሚነዳ አይታችሁ ታቃላችሁ አዲስ አበባ ውስጥ በሬ ሲታረድ ተሰልፈው ሲሄዱ ምንም እንኳን አይሉ ተሰልፈው ወደ መታረጃ ይሄዳሉ ለምን እንስሳ ራጆ ምን ያቃሉ ምን ያቃሉ ምንም አያውቁም ጭንቅላት የላቸው ሰው ግን ክብር ሆኖ ነው የተሰራው ጭንቅላት አለው የእስራኤል ህዝብ እግዚአብሔርን ይበድሉ ነበር አንድ ይሄን ይሰራሉ አንድ ይሄን ያደርጋሉ እግዚአብሔር እነሱን ለማዳን እንደዚህ ያደርጋል ያኛውን ያመጣል ቆይ እዚህ ጋር ግቡ እኔ ቀድሜ ይወጣለው ድል ይሰጣቸዋል በዛ ማከል ግን ባላቅ ጋር ሲመጡ በቃ ላስጨርስ አለና ትንቢት ነጋሪውን ጠራና ናና አርገምልኛለሁ ያመጸኛን ህዝብ እግዚአብሔርን የሚያናድደውን ህዝብ እናናርገሙ እንዳለ እዚህ ጋር ቁጭሏል እናርገምልኛለሁ ሊረግሙ መጣ ሲያይ እንዴት ነው ምረግሙ ይሄ ተባረከ ህዝብ እግዚአብሔር ዙሪያውን ያጠረለት ህዝብ እንዴት አድርጌ ነው ምረግሙ መርገም አልችልም የተባረከ ህዝብ ነው ኃጢአት የሰራ ዛም ይተረማመሰው እግዚአብሔር የሚጠብቀው ክልል ሰርቶለት የሚደንቃችሁ ነገር ግን ልክ ያንን ምዕራፍ ስናልፍ ከዛ በኋላ ታሪክ ሲናገር ሳኦል ሲናገርን ሰማለን ትንሽ ወረድ ብለን if I'm not mistaken 5-6 ቻፕተሮች ወረድ ስንል ሳኦል የሚናገረው ነገር አለ የባላቅ ምክር እስካሁን ድረስ እዳታ በላናለች ነገር ይናገራል ምንም እኮ ያደረገው ነገር የለም ባላም መጣ ሊረግም ሆነ መርገም አልችልም ማለት በቃ ባርኳቸው ነው ሄደው እዛ ጋር ግን ያልተነገረን ሳኦል የሚናገረው ታሪክ አለ ልክ ያኛው ቻፕተር ሲያልቅ ከዛ በኋላ በዙሪያ ያሉትን የፔጋን ሲሆኑትን ጀቡሳይት እና የነሱ ሴቶች እርቃናቸው እንዳንስ እንዲያደርጉ አረጓቸው የእስራኤል ወንዶች ዙሪያ ከዛ ያ ሁሉ ወንድ በዝሙት ወደቀ ስለዚህ ሳኦል ሲናገር የባላቅ ምክር ይላል ምክንያቱም ያለን የሚመስል የባለም ምክር በለም ከዛ ሲወጣ ያለው ይመስለኛል ደውሎ ወይም ለዛን ጊዜ ስልክ የለም ያው ግን ለኛ ለዛሬ ጊዜ ወይ ቴክስት አርጎ ባይ ዘ ዌይ ና አርገምልኝ ያልከው አይሰራም የእስራኤልን ጀግና ወንድ መጣል ከፈለክ ርቋናን ያለች ሴት አምጣና ደርድርለት ያለው ይመስለኛል ምክንያቱም ሳኦል ይላል ያ ሁሉ ጀግና ወደቀ ለዚህ ነው እግዚአብሔር ቃል ሲናገር ወንድን የሚጠራው ሴክስ አታድርግ ሌላ ሴት ጋር አትሂድ ሚስትን ጥለህ ሌላ ጋር አይልም ብሉይ ኪዳን እንደሱ ይል እንደሆነች አዲስ ኪዳን አይልም አዲስ ኪዳን አይንህን አይቶ ዝሙትን አርጓል ይላል ለምን አይኑን ያሸነፈ ወንድ ጀግና ነው በእግዚአብሔር ቤት የሚደንቃችሁ ነገር የማቴዎስ ወንጌል ምዕራፍ 5 27 28 ላይ ነው ይሄን ጌታ ኢየሱስ የተናገረው ልክ 28ን ሲጀምር የሚለው አይንህ ካስቸገረች አውጥተህ ጣላት ይላል በእንግሊዘኛው እንዲያው pluck it out ነው የሚለው ምን ማለት መሰላችሁ የሆነ ጩቤ ከተን እንዲጣ አርጎ ማውጣት አውጣት ይላል ልክ አይኑን ያየና የተመኘ ይልና ልክ 29 ጋር ሲደርስ አይነ በታሰናክለህ አውጥተህ ጣላት እግሬ ካሰናክለች ወይ እጅህ ነው መሰለኝ የሚል ቆርጠህ ጣለው ይላል ለምን very important እግዚአብሔር ቃል ሲናገርኩ አይን የሰውነት ብርሃን ነው ይላል የሰውነት ብርሃን ነው ያለውን የሰውነት ክፍል አውጥተህ ጣል ይላል ያ ምን ማለት ነው ብዬ እኔ ራሴ ተረጉማለሁ መሰላችሁ ያንድ በጣም አስደናቂ ወንድ ልጅ በፖርን አዲክሽን ውስጥ በፕሮስቲቲዩሽን ሳይበር 646 ከዛም ማአት ነገር ውስጥ ያለ ሰውዬ የሱን የድል ህይወት ሰማ ነበር እና ሲናገር ምን ይላል እኔ ላፕቶፔን በቃ ብቻዬን ማየት አልችልም ብሎ ቴሌቪዥኑን ላፕቶፕ ውስጥ ያለ በሙሉ ላፕቶፕ በዛሬ ጊዜ ያስብ 21st 22nd century አውጥቶ ጣለ እና ሰውዬ የጠየቀው እንዴ ታዲያ እንዴት ታደርጋለህ ያለ ኢንተርኔት ትኖራለህ አለ ነፍሴን ባተርፍሻለኝ ስለዚህ የት መሰላችሁ ኢንተርኔት የሚጠቀመው ፓብሊክ ላይብረሪ ምክንያቱም ለስራ ያስፈልገዋል
ስለዚህ ስፈልጋለ የሮጥኩ ላይብረሪ ሰፈር አለ ሄጄ እዛ ስራዬን ሰርቼ ወደ ቤቴ blacked it out ፈልቁ ቋውጣው አይኑን አንገልንገራጩ እግዚአብሔር ቃል ሲናገር መንግስተ ሰማያት የመግባትና ያለ መግባት ጥያቄ ክርስቶስን ማግኘትና ዓለም ማግኘት ጥያቄ ነው እንጂ ይሄንንና ያንን ኃጢአት የመስራት ጥያቄ አይደለም ዝሙት ግን የመንግስተ ሰማያት ጥያቄ ሳይሆን በመድር ላይ ያለን አጀንዳ የመፈጸምና ያለ መፈጸም ጥያቄ ነው ከዛም አልፎ ትውልድን አጥፍተን የሚሄድና ያለ መሄድ ጥያቄ ነው ሰው ግን ክብር ሆኖ ሳለ እንደሚጠፋ እንስሳ ሆነ እኛ እንስሳ አይደለንም እግዚአብሔር ተምሳል ነው የተሰራነው እናስባለን ሰው ሲሞት አይተን እንዴ ይሄ ነገር እኔ አልበላም ፋት እንዴ እኔ ይሄንን እንትናል ኮካኮላ አልጠጣም ስኳር አለው ለምን አይተናላ በሪሰርች ተነግሯል እናስባለን እናመዛዝናለን porn addiction የሰዎችን አይምሮ ይለውጣል ደስታከት እንደሚመጣ ጨርሶ ማያቁበት ደረጃ ይደርሳሉ አንዳንድ የaddiction level በጣም ከፍ ሲል ቸርች መምጣት ያቅታቸዋል ምክንያቱም ላፕታፓቸው መክፈት የለባቸው they hallucinate porn እንደዚህ በዙሪያቸው ይዞራል ስለዚህ እንዲሳዩ እንዲ ፊልሙ ባይናቸው ይሄዳል እዛ level ላይ ሲደርሱ they cannot communicate with anybody እንደሱ አይነት born again ክርስቲያኖች ሳገኝ በጣም ልብ ይሰበራል ምክንያቱም ብዙ ጊዜ መንታይታቸው ስላክድ ናቸው መውጣት ይፈራሉ it's very tough እነሱ ከመታየት ውስጥ ጎትቶ ማውጣት ዲሮች ኖቬምበር ዲሴምበር ኦክቶበር ኖቬምበር ዲሴምበር ስል ለወንድ ልጅ ሜቲንግ ሲዝን አለ እንዴ እ ዲዛየር ሴክሹዋል ዲዛየር የሚፈልግበት ወር አለ እንዴ ወንድ ልጅ አለ አይዟችሁ ፈርታችኋል በጣም የለም 24/7 365 days ነው ስለዚህ ሲዝን ከሌለው እንደ እንስሳ ማሰብ ጋር ከገባ አመቱን ሙሉ እንደ እንስሳ ይሞታል ማለት ነው እየተራመደ ስለዚህ ለምንድን ነው እንደ እንስሳ ምን ሆኖ አንደኛ ብዬ ማስበው ምክንያቱም በክርስቶስ ማን እንደሆነን አናውቅም ክርስቲያንን ጌታን ተቀብለናል በልሳን እንናገር ይሆናል በመንፈስ ቅዱስ ተሞልተናል አገልግሎት ውስጥም ልንሆን እንችላለን ግን በክርስቶስ we don't know who we are in Christ እግዚአብሔር ቃል ሲናገር ወታደሮች ናችሁ ይላል አምባሳደሮች ናችሁ ይላል ወታደር አይታችሁ ታቃላችሁ ብርጌድ የሌለው ወታደር ኦኬ እኔ ራሴ ነው ማስተዳድረው ኦኬ አሜሪካን ከተነካች ራሴ ሄጄ ዋጋለሁ የሚል ወታደር አይታችሁ ታቃላችሁ ሰምታችሁ what will happen to him አንዴ አሜሪካ መንግስትም ያጠፋዋል ምክንያቱም ማን ያምነዋል ሁለተኛ ምን የለው አንድ ሽጉጥ ይዞ የት ነው የት ደርሳል ብርጌድ የሌለው ወታደር የለም እግዚአብሔር ቃል ስለኛና ስለናንተ ሲናገር የክርስቶስ ወታደር ናችሁ ይላል እኛ ግን ብርጌድ የሌለን ወታደሮች ነን ለቤተክርስቲያን ስፍራ የለንም በተክርስቲያን ገንዘባችንን የሚወስድብን ቦታ እንጂ የእግዚአብሔር ጥበቃ ያለበት ቦታ አይደል ይገርማችኋል እኔ ዛሬ ጠዋት በጣም ፋሲኔትድ ሆኜ ነው የሄድኩት ከዚህ ቸርች ፓስተርን ብየዋለሁ አይገርምህም ፓስተር እኔ ያዘጋጀው ትምህርት አዘጋጅቼ በላፕታፕ ፔጄ መጥቼ አንተ ኢንተርቪው ማድረግ አልኩት የጠየከኝ ጥያቄ በሙሉ ደግሞ ያዘጋጀው ትምህርት አይደለም እግዚአብሔር ግን ለህዝቡ የሚያስፈልገውን የሚያቃምላክ ለበተክርስቲያን ለዚህ ነው ጌታ ኢየሱስ ሲናገር እንከበደ አበበ ብሎ ደብዳቤ አላከም ለዮሐንስ ለፊላደልፊያ በተክርስቲያን እንዲበልልኝ በተክርስቲያን ውስጥ መቀመጣችን ብርጌድ ነው ጥበቃ አለ ብቅ ብለን ቸርች ፓስተር ቶሎሳ እንደነው አልኩ ብሎ መሄድ አይደለም let's be part of the body of Christ ምንድነው ፓርታችን mintin what are we good at ገንዘብ ስንሰጥ የሚጨንቀን ከሆነ አልቀባንም ማለት ነው
We are the body of Christ. በቃችን እዚህ ውስጥ ነው ልባችን ይሄ የሚመታው ልብ በዚህ ጋር ወጥቶ እዚህ ጋር ተንጠልጥሎ ብንሄድ ባንድ ቀን እንሞታለን ጥበቃው እዚህ ውስጥ መሆኑ ነው ጥበቃው ለልብ ራሱ የፈለገን የተቀባን ብንሆን ማለት ነው የተፈለገ በልሳን ብንናገር ማለት ነው የብዙዎቻችን ጥፋት ከአካሉ መውጣት ነው We are ambassadors for Christ We are soldiers ግንኙነቶች local churches part of one allebin we need to get involved and then ግዜ choir ውስጥ ነኝ እንትን ውስጥ ነኝ ብለን ደሞ ጨርሶ በቃ በዛ ትቤት ተይዘን በቃ እኔ እንትን የቸርች የእንትና ቸርች አገልጋይ ነኝ ብለ ራሳችን ዙፋን ላይ ቁጭ አድርገን ምን ሄደው ነገርም አለ እሱም የብርጌዱ ባላ እንትን ያረገንም ህይወታችንን ኑሯችንን ከወገኖቻችን ሸሽገን እስከ ኖርን ድረስ የብርጌዱ ሐላፊዎች የብርጌዱ ባለቤቶች አንሆንም እንደ ሰይጣን ደሞ ይገርማቸዋል ተለይቶ የወጣን ሶልጀር የሚወድልን ዋው አንድ ቃል አንብብላችሁ በእንግሊዘኛ ባነበው ግድ እንደማይሰጣችሁ ስለማውቅ አነባዋለሁ Even though I walk through the darkest valley, I'll fear no evil, for you are with me. Your rod and your staff, they comfort me. ስለዚህ ፓስተር ዛሬ ጠዋት አንብቦት ብሎ ነበር ምሳሌ 23:4 ላይ ስለዚህ ቃል መናገር ፈልጋለሁ Okay, your rod and staff, በትርህና ምርኩዝ እነሱ ያጽናኑኛል ይላል ከዛ ግን ሲጀምር ዳዊት እግዚአብሔር ረኛዬ ነው ይላል እግዚአብሔር ረኛዬ ነው ማለት ትርጉም አለው እኔ በግ ነኝ ማለቱ ነው ከሁሉም አኒማል እንደ በግ ቅርታ አድርጉልኝ ይሄን ቃል ልጠቅም ስቱፒድ አኒማል የለም ጧት ይነሳል ይበላል ረኛው እንዳለው ነው የሚሄደው የሚገባው የሚወጣው ለዚህ ነው መጽሐፍ ቅዱስ ክርስቶስንም ሲናገር እግዚአብሔር በግ የሚለው በግነቱ ጅልነቱ ወይም ጅል አልፈልገውም ግን ሐምብልነቱ ረኛውን ወይም በክርስቶስ ደግሞ እግዚአብሔር አምላክን መከተሉ ነው በግ ያረገው ስለዚህ እግዚአብሔር ረኛዬ ነው ስንል በግ ነን ወይ እግዚአብሔር ቃል እንደሚለው እንገባለን እንወጣለን ወይ እዚ ላይ ታዲያ ዳዊት የሚናገረው አስደናቂ ምስጢር አለ በትርህና ምርኩዝህ እነሱ ያጽናኑኛል የሚለው ዳዊት ለብዙ አመታት ረኛ ነበር ስገምተው ከእስራኤል ታሪክ እንደማነበው ከስድስት አመት ጀምሮ ነው ረኛ የሚሆኑት ትክክል ነኝ ፓስተር ያ ኦልሞስት ስለዚህ ዲስ ጉድ 75% ትክክል ነኝ ስለዚህ ብዙ ጊዜ 6-7 አመታቸው ሲሆን ጀምሮ ነው ወደ ረኝነት የሚገቡት ከዛ ጀምሮ ረኛ ነበር ስለዚህ ታሪኮች ሁሉ ከዛ ጋር የተያያዙ ናቸው ከረኝነቱ ጋር በትርህና ምርኩዝ ሲል ኬት ነው የመጣው ይሄ በትርህና ምርኩዝ እረኛ በእስራኤል ግዜ የሚሄደው ፊት ፊት ነው እንጂ ከበጉ ኋላ አይሄድም ድምጹን ያቆታል የፈለገ ስቱፒድ ቢሆኑ እረኛቸውን ያውቃሉ ድምጹን ሰምተው ይከተሉታል ግን የእስራኤል እረኞች እንደዚህ ያደርጋሉ በጣም ያንዳንዱ በጋቸውን ያውቃሉ በሚያስደንቅ ሁኔታ አብራዋቸው ስለሚያድሩ ስለሚውሉ ስለዚህ ደንቃቸዋል ከበጎቻቸው አንዳንድ ጊዜ ትንሽ ቀበጥ የሚሉ በጎች አሉ ጨዋታ የሚወዱ ስለዚህ ከሄርዱ ካለው ከብት ማከል ነጠል ብለው ጨዋታ ለመጫወት ይሄዳሉ እነሱ ናቸው አንበሳ የሚበላቸው ስለዚህ ዳዊት ሲናገር ለጦርነት ሲመጣ ወደ ጎልያድ እኔ አንበሳውን ገለዋለሁ ይላል አንድ በግ ተበልቶበት አያቅም ግን የሚያድናቸው ሌላ መንገድ አለው ዳዊት በጎቹን እነዚህ ነጠል የሚሉትን ከህርድ ወጣ ብለው ጨዋታ የሚያምራቸውን እንዲያረጋቸዋል በእስራኤል የእረኝነት ታሪክ ውስጥ ነጠል የምትለውን እረኛው ቅፍ ያረጋትና በዱላው እግሯን ይሰብረዋል እግሯን ከሰበረው በኋላ
በዛው በዱላ እግሯን እንዲድን እግሯን ድንጨቱን እንዲያደርግና ያቆምና ለምሳሌ ጉልበቷን ከሰበረው እዚ ጋር ያቆምና በእንትን ያስረዋል በገመድ እንዲድን እስኪድንላት ድረስ በጓ የምትሄደው መንገድ አንገቱ ላይ ነው ስለዚህ አንገቱ ላይ ተሸክሟት ይሄዳል እግሯ እስኪድን ልክ እግሯ ሲድን ግን ከባድ ፍቅር ኦሬዲ ስለያዛት ከረኛው ጋር አትሄድም ስለዚህ በትረና ምርኩዝ እነርሱ ያጽናኑኛል በቤቴ ያኖሩኛል እስቲ ጌታ ይሰብራችሁ እኔ ማአት ጊዜ ተሰብሬያለሁ በደንብ አተደርጌ እንድናፈቅረው እንድንወደው አሜን ክርስቶስ የክርስቶስ በጎች ነን የእግዚአብሔር በጎች ነን ግን አመጻን ስንመርጥ ሰው ግን ክብር ሆኖ ሳለ እንደሚጠፋ እንስሳ ሆነ ይላል እንደዝሙት እኛን እንስሳ የሚያደርግ ነገር የለም ወንድ ልጅ ወደዚህ ምድር የመጣው በአላማ ነው በእግዚአብሔር ሐሳብ ነው በእግዚአብሔር ምሽን ነው በእግዚአብሔር አጀንዳ ነው የመጣው የወንድ ልጅ ሴክሹዋል ተፈጥሮ ሁሉን ነገሩን ጠቅልሎ ሚይዝ ነገር ነው እሱ ሼክ ካደረገበት ምንም ነገር መሆን አይችልም ምንም ነገር መሆን አይችልም ቆንጆ ነገር መጻፍ ይችል ይሆናል መድረክ ላይ ቆሞ ቆንጆ መዘመር ቆንጆ መስበክ ይችል ይሆናል ግን ምንም መሆንም አይችል ሰው ነው በእግዚአብሔር ፊት በእግዚአብሔር መንግስት ምንም የትኛው ሚሽን አንኮምፕሊሽ ማድረግ የማይችል ምስኪን ውብ የሆነ ኮኮብ ተንከራታች ኮኮብ ነው የሚሆነው ሌላኛው ደግሞ we don't know the power of the world and its king የክርስቶስ ሆነን ዓለምን የሰይጣንን የማታለሉን ኃይል አናውቅም ይገርማችኋል ብዙ ሰዎች ስናገር ስለ ቲቪ ሾዎች ስናገር እኔ ለነገሩ ይገርምሻል ምሽ ቲቪ ዝም ብዬ ያለው እንጂ ብዙም አፌክት አያደርገኝም አይኖቻችን የተፈጠሩት ለአይምሯችን ለፈቃዳችን ለልባችን መስኮቶች የሆኑ ዘንድ ነው አሜሪካኖች ሲተርቱ ጃንክ ኢን ጃንክ አውት ባይኖቻችን በጆሮቻችን የገቡ ነገሮች ናቸው በህይወታችን ፍሬ ሆነው የሚወጡት ስለዚህ ላጋለጥ ነው ራሳችን ለሰጠነው ነገር ብቻ ነው ተገዢዎች ምን ሆነው ከዛ ወጪ የለም ራሳችን ማታለል ካልሆነ ስለ ሱፐር ቦል ያለፈው ጊዜ ተናግሬያለሁ ለሁለቱ ሶስት ቀኑ ተናግሬያለሁ ዛሬም ግን መናገር ፈልጋለሁ ምክንያቱም ያልነበራቸው ሰዎች አንዳንድ ሰዎች አይቻለውና 2015 ላይ ሱፐር ቦል ያያችሁ 2015 ላይ የታየው እዚህ ጋር የጻፍኩት 2010 ላይ ለዛን ጊዜ ያዩት ሰዎች 106 ሚሊዮን ነበር ያዩት 2015 ላይ ግን ያየው ሰው 114.4 ሚሊዮን people ነው ያየው በሱፐር ቦል የሱፐር ቦል ትልቁ ኦፕላው ኮመርሻሉ ነው ስለዚህ ኮመርሻሉ የ30 ሰከንድ ተቆራርጦ ይሸጣል 30 second በ2010 2.5 million up to 2.8 ሲሸጥ በ2015 ግን 4.5 million ነው የተሸጠ እኔ በግሌ እንዳየሁት ከሆነ አላየውም ሱፐር ቦል 2015 ግን እስከዛሬ ካነበብኳቸው የተረዳሁት የኮመርሻል ታርጌት ሴት አትመስለኝም የሴት ዕቃ ቢተዋወቅም ሲሪያል ቀሚስ ጫማ ቢተዋወቅም አንድ ነምበር 1 ታርጌት ግን ወንድ ነው ወንድ ልጅ ነው ወጥቶ ማይገዛው ጫማ ግዛ ሲባል ሄዶ ጫማዋን ብቻ አንጠልጥሎ ነው የሚመጣው እንዲያውም ጫማውን በጣም ካልፈለገ አይገዛም ለዚህ ነው የወንድ ገበያ ጭር ያለ ሁልጊዜ የወንድ ተፈጥሮ አይፈቅድም እኛ ሻሽ ልንገዛ ሄደን ጫማ ልብስ ድስት ደግሞ ሴል ላይ ከሆነ እሱን ስንገዛ 4-5 ሰዓት ፈጅተን ነው የምንመጣው ተፈጥሯችን ነው we love beauty ወንድ ልጅ እንደሱ አይደለም ጃኬት ከፈለገ ቀጥ ብሎ የሚፈልገውን ዋጋ ካላገኘ ወደ ቤቱ ይመለሳል ማናቸውም አያታልሉትም እንዲያውም አንድ ታሪክ ልንገራችሁ በቅርቤ ሞል ተነስቼ አንድ ነገር ፈለግኩና ሄድኩኝ ከዛ ስገባ እንዲያውም ልንገራችሁ ምን ገበያ እንደነበር ሲርስ ነው
ከዛሲር ስገባ ድምጽ ሰማው በማይክሮፎን ምን እንደተናገር እንደዚህ መትፈልጉ እንደዚህ መትፈልጉ ትላለች ከዛ it's don't miss this opportunity still I mean you know I have time what's that let me check it out still lemon he dad let me check it out be head queen see it we going to give free gifts when I'm still free I love it free so to charge free to dad I love free አንነገልን ግራች there is no free in America there is nothing free ግን ሁሉ ግዜ አታልና the word free is very attractive I have under teaching there is no more there is no freedom in me freedom is elusive there is no freedom so free still okay let me check it out see ምን ነው የምትሸጠው መሰላችሁ lint remover you know lint remover አይደል ልብሳችን ላይ ነጫጭ ነገር ሲሆን remove ማድረግ ሴትዮ ሳት የበላሽ ናት እና ኑ we going to give free gift and this ይሄን ነገር በ35 ብር ትሸጣላችሁ still I'm like okay show me ቁጭላ አሳያለሁ ምናምን አይደል ከዛ አውጥታ እንዲስታይል ልብሷ ላይ ብድግ እሱ ብቻ መሰላችሁ ከልብስ አይደለም ሌላ ደግሞ አለው የጫማ ማንሻ ደግሞ ይሄ ከፋይ ጫማ ላለው ሰው እንደ የቁጭ ይሄ ባሊም ጫማ ትዛለኝ ያያዩት እንደገና ደግሞ ደረጃ ይሄ ደረጃ አለ ምንጣፍ ያለው ገና ማስገባታችን ነበር ደሞኛ ቤት እና በጣም ፈልገዋል እሱን ስታሳይ አብድሻ እንደ ገዛለው አልኩኝ ስንት ነን መሰላችሁ ኦዲየንሷ አምስት ነን አንድ ኦሪንታል ወንድ አለ አራታችን ሴት ነን በመላሷ ታታታታታታታታታታ ያለሽ ስጨርስ አምስታችን ካርዳችን አውጥተን ተሰለፍን ልገዛ ሰውዬው እንዲህ ነው የሚያት ስትጨርስ thank you ብሏት ሄደ that's typically you and bari ስለለፈለፈሽ ምንም ነገር አይገዛም she didn't convince him ወንድ ልጅን ግን በሴክስ ኮንቪንስ ማድረግ ይቻላል ስለዚህ 4.5 million የሚከፍሉት ሰዎች stupid አይደሉም they are brilliant የወንድ ልጅን አይምሮ እንዴት እንደሚሰራ የሚያውቁ ናቸው ስለዚህ ሜን ጎላቸው አንደኛው ቪውዎችን የሚያዩት ተመልካቾችን ሪያሊቲያቸውን እንዲረሱ ማድረግ ነው ታርጌቱ በ30 ሰከንድ ልክ ሲያይ ትዳር እንዳለው እንዲረሳ ይፈልጋሉ ልጆች እንዳለው እንዲረሳ ይፈልጋሉ ጴንጤ መሆኑን እንዲረሳ ይፈልጋሉ ክርስቶስ የሚባል ነገር እንደሌለ እንዲረሳ ያደርጋሉ በ30 ሰከንድ ሌላኛው አጀንዳቸው they don't appeal to their thinking brain area ለኢሞሽናቸው ነው አፒል የሚያደርጉት ግብዣ የሚያቀርቡት ለኢሞሽናቸው ነው ይሄ እንዴት ነው you deserve to have this car you deserve to have this car is not appealing to our brain it's appealing for our emotion it's like you working very hard you deserve to have Mercedes ኢሞሽኑን ነው እንጂ አፒል የሚያደርጉት how much do you make an hour አይሉ ኮሜርሻል አይታችሁ ታውቃላችሁ በ30 ሰከንድ ራን ሲያደርግ ይሄን BMW መግዛት የሚችል ኢንካም per year 200,000 ነው ሶሪ ይላሉ አዩ ሲሪየስ የሚገዛው ሰው እኮ በሰዓት 10 ብር እየሰራ ነው አሳምነውት ድብን አርጎ አምኖ that's the agenda ሌላኛው አጀንዳ ደግሞ fear እና insecurity መፍጠር በቃ ኮሜርሻሉ አጀንዳው fear insecurity እንዲ አይነት መኪና ካልነዳ ማንም ሴት አይፈልግም ይሄን ቀሚስ ካለብሽ you're not beautiful ሌላኛው አጀንዳ ደግሞ ረሃብ መፍጠር ነው በሰዎች ሌላ የሚያስደንቀኝ powerful የሆነው ደግሞ ለምታደርገው action በሙሉ consequence የለም ብሎ ማሳመን ነው በ30 ሰከንድ ሌላኛው አጀንዳቸው የሚያስደንቀኝ አጀንዳቸው ፓወርፉል አጀንዳቸው ብዙ ጊዜ ኮመርሻል ውስጥ ማየት የሚያቀተን there is no death so much you are immortal you know have fun 30 ሰከንድ ይሄ ሁሉ አጀንዳ የሚጠቃለለው ምን ውስጥ ነው መሰላችሁ 30 ሰከንድ ውስጥ ዓለምን ወይም ባለም ያሉትን አትውደዱ ዓለም ያለውን ሁሉ እርሱም የሥጋ ምኞትና የዓይን አምሮት ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በርሱ ውስጥ የለም አንደኛ ዮሐንስ 2:15-16 አይኖቻችንን በጠበቅን ቁጥር
ውስጣችን ለስት ማድረጉን 100% ባያቆምም ለኃጢአት ያጋለጥ አይሰጥን አያችሁ ለአይኖቻችን በር ከፍተን እንደልባችሁ ሆኑ የፈለከውን እየፈለከውን ስማይ ፈለከውን አውራ ካል ነው ያጋለጠናል ለለስት ሮሜ 12:2 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራእይ ለምናችኋለሁ እርሱም ለአይምሮ የሚመች አገልግሎታችሁ ነው ይወላችሁ ወገኖቼ ሰውነታችን እግዚአብሔር ቤተ መቅደስ ነው ስለዚህ እንንትና ፊልም ስላዩ እኔ ያለ እኔ የተለየው ህዝብ ነኝ ስለዚህ መርጬ መብላት አለብኝ ምግብ አይደለም ማውራው አይኖቼ ጆሮቼ መርጠው ማየት አለባቸው መርጠው መመገብ አለባቸው ምክንያቱም እኔ የተለየው ህዝብ ነኝና ለአይምሯችሁ የሚመች አገልግሎት ለአይምሮዬ የሚመች አገልግሎት አይምሮዬን ጤና የሚያደርገው አገልግሎት ከዝሙት ከርኩሰት ከፍትወት የራቀ ነው አይምሯችን በትክክል እንዲያስብና እንዲሰራ በእግዚአብሔር ቤተ መቅደስ መተን በእግዚአብሔር ቤት መተን የእግዚአብሔርን አጀንዳ እንድናየው ሰው ግን ክብር ሆኖ ሳለ እንደሚጠፉ እንስሶች ሆነ ሰው ግን ክብር ሆኖ ሳለ አያውቅም ለምን ምክንያቱም we don't know how to fight ይሄን ነገር በደንብ አርጋችሁ አዳምጡኝ ይሄኛው ሶስተኛ ነጥቤ ነው ማለት እየጨረስኩ ነው ማለት ነው በደንብ አርጋችሁ አዳምጡኝ ወደ ኤፌሶን ሰዎች ምዕራፍ 6 ከ13 እስከ 17 ያለው ነው እንደዚህ ይላል ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ታጠፉ የምትችሉበትን የእምነትን ጋሻ አንሱ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ኤፌሶን ምዕራፍ 6 ከ13 እስከ 17 ይሄም ይናገረው ከሆነ መሰላችሁ የተዋጊ ሰው ሶልጀር የሆነ ሰው የጦር መሳሪያ ነው የሚያወራው ይሄንን የጦር መሳሪያ ክርስቲያን ቀን በቀን መልበስ አለበት ቀንም በቀን ወንጌልን እምነትን ከዛ ውጪ ይውላችሁ በትክክል አንዳንድ ሰዎች ሲስሉት በደም ከዚህ እስከዚህ ነው የምንሸፈነው ሳልቬሽን የሚለው ሁሉ ሄልሜት ይላል you know ጥሩር ይላል የግራችን ጫማችን በሙሉ ከቨርድ ነው ግን አንድ ነገር አስተውሉ ይሄ በሙሉ መሳሪያ ፕሮቴክት የሚያደርገን ነው አንድ መሳሪያ ብቻ ነው ኦፌንሲቭ ሊያደርገን የሚችለው ጸላትን መምታት ምንችልበት ሌላ መምቻ የለንም ሌላው በሙሉ ራሳችንን መከለያ ነው ጸላትን ምን መታበት መሳሪያ ምን ይባላል እግዚአብሔር ቃል አንድ ጥያቄ ለጠይቃችሁ honestly መልሱልኝ ዛሬ ከፓስተር ጋር እዚህ አንብበናል ሱን አይደለም ማወራው በግላችሁ ግን ሰዓት ወስዳችሁ መጽሐፍ ቅዱስ ያነበባችሁ ሰዎች ሜዲቴት ያደረጋችሁ ማንበብ ስለ ማቴዎስን አነበብኩኝ ኢሳያስን አነበብኩኝ አንብባችሁ what's this word let me meditate ያላችሁ እስቲቻችሁ ነው ሳይ this is the same number የትም ቸርች ቤት ምሳ ይበላሱ አውጡ እንጂ እቻችሁ ምሳ ይበላችሁ ሁሉም ሰው ነው ጥርቅ አርገን ነው እንጂ ይበላል መንፈሳዊ ህይወታችንም እግዚአብሔርን ቃል እንደዛ ነው የሚያስፈልገው ቀን በቀን ለልጆቼ ትራቨል ሳደርግ ሁሉ ጊዜ ሰናበታቸዋል ሰናበታቸው ሰው ትራቨል ሲያደርግ አናውቅ ምን እንደሚሆን ስለዚህ ሁለት ምክር ነው መሰጣቸው ማንንም ሰው ከትዳር በፊት ሴክስ ትክክል ነው ብሎ እንዳያሳምናችሁ ስተትም ከሰራችሁ
ነጥራቹ ወደ እነቱኛው ተመለሱ። ለልጆቻችን ህግ ማስተማር ብቻ አያስፈልግም ጸጋና ምህረት መንገር አለብን አሜን እኛም በጸጋውና በመረቱ ስለቆምን። ሁለተኛው ደግሞ መላጨው እግዚአብሔር ቃል በደማችሁ ውስጥ ከሌለ አልቃችኋል። እግዚአብሔር መጽሐፍ ቅዱስ ማያስ ጥሩ ነው ግን ወገኖቼ ሜዲቴት ስናደርገው ነው በደማችን ገብቶ የራሳችን የኛ የሚሆነው። እግዚአብሔር ቃል ሲናገር አንደኛ ዮሐንስ ላይ አይደለም የዮሐንስ ወንጌል ምዕራፍ 1 ላይ መጀመሪያ ምን ነበር ይላል? ቃል ነበር ቃል ከዛ ምን ሆነ ይላል? ወረድ ብሎ ስጋ ሆነ ከዛ በእኛ አደረ ይላል። ስለማን ነው የሚያወራው? ስለ ክርስቶስ ነው የሚያወራው። ስለዚህ የተሰጠን ቃል እኮ ክርስቶስ ነው። ማንበብ ሳይሆን ከኛ ጋር ሜዲቴት ስናደርገው ስናማጅገው በእኛ ውስጥ ይገባና ስጋ ይሆናል። ስጋ ሆነ ማለት ምን ማለት መሰላችሁ? በእኛ ህይወት ክርስቶስ መኖር ጀመረ ማለት ነው። አያችሁት? ስለዚህ አንዳንድ ጊዜ እንዴት ሞክራለን መሰላችሁ ክርስቲናን? ቸርች በመምጣት መኪናውስ መዝሙር በመስማት you know ኢየሱስ ይባርክ ምንም ጥቅም የለውም ወገኔ። ቸርች መምጣት ቆንጆ ነው መዝሙር ማዳመጥ በጣም አሪፍ ነገር ነው ጌታ ይባርክ ማለት በጣም ጥሩ ነው መንገድ ግን አያስሄደንም። በእግዚአብሔር መንግስት ስራ አንሰራም። መሄድ ያቅተናል። ለምን ክርስትና ይሁላችሁ ድብና አርገን ማወቅ ያለብን እውነት ክርስትናን መኖር አንችልም ብለን መደምደም አለብን። እኔ መስከረም አልችልም እግዚአብሔር ቃል የሚለውን እኔ መኖር አልችልም። ክርስቲናን ማን ነው ፉሊ የኖረው? ክርስቶስ ነው ወገኔ። ለኔና ለእናንተ ተስፋችን ኢየሱስ ነው። ኢየሱስ ነው በእኛ ውስጥ መኖር የሚፈልገው። ለዚህ ነው እሱ ስለኛ ሞተ እኛ ለሱ መኖር አለብን የሚለው። ቃሉን ስንበላው ቃሉ ክርስቶስ ስለሆነ ስንበላው ሜዲቴት ስናረጋው ለልጆቼ ሁሉ ሌላቸዋል። እኔ እኮ ጧት ተነስቼ እኔ ሌላ ወንድ አላይ ማልልም አልኳቸው። እንዴት እንደሱ ተብሎ ይቻላል እንዴ? ይሆናል? ዊል ፓወር ነው እንዴ እዚህ ድረስ ያመጣ? በማስተርቤሽን በፖርን አዲክሽን ውስጥ ያሉትን ሰዎች ካውንስል ሳደርጋል። ጧት ተነስተ ከዛሬ በኋላ ማስተርቤት አላረግም ያልክ ቀን ለዛ ጊዜ ነው 20 ጊዜ የምታደርገውላቸዋል። Why? This is spiritual war. Willpower has nothing to do with it. ጠዋት እንደተናገርኩት በሴክሹዋል አዲክሽን ውስጥ ያለ ሰው ቫይብራንት የሆነ ክርስትና ህይወት ያለው አይቻለው። ሁለቱ አንድ ላይ ሄዱ ዘይትና ውሃ ናቸው አይሄዱ። ትናንት የነበራቸው ሊሆን ይችላል ዛሬ ግን በአዲክሽን ውስጥ ሆኖ እንደሱ ቫይብራንት ላይፍ የላቸው። ምንም ቤታቸው በግል ህይወታቸው ጸሎት የለም። እኔ ገርምሻ በተክርስቲያን ሰዎች ያቆኛል አገለግላሉ ግን ቤቴ ብትመጪ ጸልዬም አላቅም ወይ ሚስቶቻቸው ይነግሩኛል ያገቡ ከሆነ መጸለይ የለም ምን የለ በቃ ገብቶ በልቶ ቲቪ ቁጭ ብሎ ያያል ከዛ ኢንተርኔት ያያል እስከ 2 o'clock in the morning ከዛ ገብቶ ይተኛል። prevent ማድረግ ነው የሚሻለው። በኋላ healing is challenging ይገርማቸዋል ከዛውስ መውጣ challenging ነው። ስለዚህ ይሄ የቀን ህይወት ነው። እግዚአብሔር ቃል የሚያስፈልገን በእግዚአብሔር ሐሳብ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 5 ላይ እንደዚህ ይላል በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው የሰውንም ሐሳብ በእግዚአብሔር ሙቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ለክርስቶስም ለመታዘዝ አምሮን ሁሉ እንማርካለን። ነፍሳችንን አይምሮአችንን መማረክ ምንችልበት አንድ መንገድ እግዚአብሔር ቃል ብቻ ነው። ለዚህ ነው ጌታ ኢየሱስን ሰይጣን መጥቶ ሲፈትነው ምንድነው ያለው? ና እንጋጠም አለው እንዴ? Are you serious? It is written. ሶስተኛ እንትን ላይ ቆሮንቶስ ላይ ሶስተኛ ቆሮንቶስ እንደሌላ ቃል ሶስተኛ ቆሮንቶስ ምዕራፍ 1 ላይ የተጻፈው ምናምን ብንለው ሰይጣን he doesn't care ማወቅ ጥሩ ነው ቨርሶች የት ጋር እንዳሉ። እነዛ የእግዚአብሔር ቃሎች ግን በህይወታችን ስጋ ካልሆኑ ፓወር የላቸው። ለዚህ ነው እግዚአብሔር ቃል ፊደል ምን ያረጋል? ይገላል። መንፈስ ግን ህይወት ይሰጣል። መንፈስ ምን ማለት መሰላችሁ? የእግዚአብሔር ቃል የሆነው በደማችን የገባው ማለት ነው። አማጅገነው ኦኬ
ቃሉን እናነብና ጧት ጸልየን ተባርከን ሙቪ ቲትር ገብተን ስንወጣ በባዶ ሁላችንም በቃ ራቆታችን እንወጣለን። እንደሱም ማረግበት ዘመን ነበር እንደ ሀገር ስኖር። እግዚአብሔር ቃል አነባለሁ ከዛ ሜዲቴት አደርጋለሁ ጸልያለሁ ወርሺፕ አደርጋለሁ ከዛ ሙቪ ኒድ ኦኬ ሙቪ ሄዳለሁ ከዛ ከሙቪ ስወጣ ባዶ ራቆቴን በቃ ራቆቴን አንድ ነገር የለም አንድ ነገር ነፋስ ወደሚወደው ይነፍሳል ድምጹንም ትሰማለህ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም ከመንፈስ የተወለደ ሁሉ እንዲሁ ነው ዮሐንስ 3:8 እግዚአብሔር ቃል እንዴት እንደሚሰራ አናውቅም ስናነበውም አንዳንድ ጊዜ እውነቱን ንገሪን ካላችሁኝ አንዳንድ ጊዜ አነባና this is so boring ላለው እስቲ ግን ጌታ I'm not going to say that but I'm going to read it ይገባኛል ይገለጥልኛል አነባዋለሁ I'm going to meditate እግዚአብሔር ቃል ነው ከስሜቴ ከስጋዬ ጋር አላወራም በኋላ ግን ሲሰራ ስናገኘው ነው የሚደንቀን ከኃጢአት ሲንለይ እንዲያውም የሆነ ምስክርነት ሰምቻለሁ እንዲያውም እንድናገርለት ይፈልጋል ይሄ ወንድም እና ሲነግረኝ ወደ Facebook page የመጣው ትንሽ ቆየት ብሏል 5 ወር ያህል ማንበብ ጀመርኩ አለ ስመጣ በጣም ተናደድኩ አለ መታወሪው ነገር ሁሉ ነው ያለሁበት ነው አለ እኔ ደግሞ ጥሩ ክርስቲያን ነኝ ብዬ ነበር ማወራው አለ በቃ እና የምትናገሪው ነገር በሙሉ በቃ ከዛ ግን I decided to follow your page አለ ምንም እንትን ሳይለው visible ሳይሆን ብዙ ላይክ ሳያደርጉ የሚከተሉ ሰዎች አሉ ፔጁን አንድ ሰው ለምንድን ነው ላይክ አርገው ማትሄደው ስለው ማት ጓደኞች ስላሉ የኔን ኑሮ ስለሚያቁ ያንቺን ፔጅ ላይክ ካደረኩ ይሄ ሂፖክሪት ይሉኛል ብዬ ፈርቼ ነው እንጂ ጧት ጧት ተነስተው የኔን ፔጅ ቼክ ያደርጋል ከዛ ምን አለ ይመስላችሁ በጣም ነው ደስ ያለኝ በስማ ነፍሴ ነው የተባረከው 5 ወር ያህል ቀጥ ብዬ ስራዬ ሆናለ ያንቺ ፔጅ ላይ መምጣት ከዛ አንድ ቀን እኔ በግሌ አላስተውስ ምን እንደጻፍኩኝ አንድ ነገር ጧት ተነስተሽ ፖስት ስታደርጊ እኔ ስከፍተዋል ልክ ሳነበው አለ ከውስጤ ከሆዴ እንባዬ እኔ አልቅሻ አላቅም አለ እንባዬ ፍልቅ ማለት ጀመራል ለካ 5 ወር ሙሉ የሚያነበው እግዚአብሔር ቃል ውስጡ ለካ ይሰራ ነበር ሳያቀው ንፋስ ወዴት እንደሚሄድ አያውቅ ግን ይነፍሳል ይሰራ እግዚአብሔር ስራ እንደዛ ነው ራሱን ለእግዚአብሔር መንፈስ ኤክስፖዝ አረገ ራሱን ለእግዚአብሔር መንፈስ አንድ ነገር ስናገር ሪሰርች ያደርጋል እቺ ልጅ እንዲምትለው ምንድነው ሪሰርች ያደርግ መልስ ያገኛል ሪሰርች ያደርግ መልስ ያገኛል ማስተርቤሽን ኢዝ ኦኬ የሚሉ ክርስቲያኖችን ፔጅ ይከተል ነበር ከዛ እኔ ኦፖዚንግ ነጥብ ማምጣት ጀመረ ያንን ኦፖዚንግ ነጥብ ሰርች ማድረግ ጀመረ ከዛ ሲያገኘው በአምስቱ በቃ አንድ የሆነ ኤክስፒሪንስ ተፈጠረ አለመይታየት ውስጥ እንባ በእንባ ማለቅሶ እንዳደለሁ ማለት እንባ በእንባ ከዛ ሲያስተውሉ it's been like 2 months አላወቀውም ሁሉ ነገር ማቆም እንዴት ተቆርጦ እንኳን እንደሄዳ ያቆም ጧት ተነስተው he's enjoying Jesus ይውላችሁ ከኃጢአት መዳን እንዲህ ነው እኔ ስለ addiction ሲያወሩ addictionን ዞር አድርጌ ማየት ማልፈልግም ሩት ውስጥ ነው ስር አያችሁ ቆሻሻ ብርቱካን ቢወጣ ገበሬ ቆይ ብርቱካኑን አምጡትና እናክመው እንጠባው አይልም they go down the root እዛ ጋር ነው ብልሽት ያለው ስለዚህ በውጭ የሚታይ በዚህ አዲክሽን ውስጥ ያላችሁ ሰዎች በውጭ የሚታየው ላይ ኮንሰንትሬት ማድረግ ያባብሳል የፖርን አዲክሽኑ ላይ ማተኮር ያባብሳል ኢትዮጵያ ሳገለግል የዛሬ 6 ወይ 7 አመት በህይወቴ ዘመን አረሳው ምን ትንሽ ልጅ ያ 15 አመት ልጅ ነው አንድ ጥያቄ ልጠይቅሻለሁ ልክ ሊጠይቀኝ ሲል እንባው ፈሰሰ ህይወት አለ ከማስተርቤሽን ውጪ አለ በቀን ውስጥ 11 12 ጊዜ ነው ማደርገው ያመኝ ጀመር ማን ያድነኛል ህይወት አለ ወይ በማግስቱ ጧት ነበር ፍላይቲ the only thing that I could let each other hug ማረግን and I told him there is life
ሰውገን ክብር ሆኖ ሳላ ያውቅ መሪ ከሌለ እንዴት ያውቃል? We don't know our number one enemy ሌላኛው ደግሞ our number one enemy of our soul እንንሳ ከመያድረገን አንደኛው ነጥብ ይሄ ይመስለኛል ነው ይበግልኝ ማን ነው ጠላታችን ወገኖቼ አንደኛ ጠላታችን ማን ነው ንገሩኝ ራሳችን ይሄ ተሸክመነው ምን ዞረው ስጋ ነው ጠላታችን ለዚህ ነው መጽሐፍ ቅዱስ ሲናገር ሰይጣን ጌታ ኢየሱስ ጋር መጥቶ ከፈተነው በኋላ መጨረሻ ሲደርስ ምን ይላል ለትንሽ ጊዜ ጥሎት ሄደ ይላል አንዳንዶቻችን ግን ሰይጣን ሁሉ ጊዜ 24/7 ከኛ ጋር የሚሆን ይመስለናል እግዚአብሔር እኮ አይደለም ሰይጣን እንደሱ ማረግ አይችልም ጠላታችን የተሸከመው ስጋ ነው በሰይጣን በኃጢአት ኢንፌክትድ የሆነ ስጋ ስለዚህ መንቀት አለብን ይሄ ስጋ እንደሆነ ጠላታችን እሱን አለማወቃችን ይመስለኛል እኔ ዛሬ እነቱን ለመናገር የኛ ህይወት ላይ እንደሚመስለኝ ከሆነ ሰይጣን ቁጭሎ ጥርሱን የሚፍቅረው ይመስለኝ ስራአቶ ሷ ስራዬን እየሰራችልኝ ነው ስራ አለ ብሎ ቁጭሎ ጥርሱን የሚፍቅረው ይመስለኝ ስናማ ስንበላላ አርስፐርሳችን እንደገና ደግሞ ክርስቲናን በራሳችን ነው ከዛሬ በኋላ እንዲያላረግም ምናምን ይያልን ነው ራሳችን ከፍከፍስና ጥቆቁጭ ብሎ ቃይ ነው በጨርሽልኝ አይኗ ቬኬሽን ላይ ነኝ የሚል ነው ይመስለኝ ነፍሳችን ማለት ኢሞሽን ዊል ቶት ላይፍ ነፍሳችን መንፈሳችን ነው አዲስ የተወለደው ነፍሳችን አልተወለደም ኢሞሽናችን ዊላችን ቶት ላይፋችን ቀን በቀን እየተጋደልን ማዳን ያለብን ነው ቀን በቀን ቶት ላይፋችን ፋይት ያደረገን የማይዋጋ ክርስቲያን ነው በጣም ዴንጀረስ ለራሳችን ማለት ነው አንድ ታሪክ ልንገራችሁ የሰማሁት በጣም ነው ደስ ያለኝ መታቆ ሰዎች ካላችሁ ከፕሮግራሙ በኋላ አስተካክሉኝ ጥፋት ካጠፋው ከተሳሳት ማለት ነው አሜሪካን አገር ያሉ ፕሬዝዳንቶችን የሚጠብቁ ሴኩሪቲዎች ሲሰለጥኑ መጀመሪያ ስልጣናቸውን የሚጨርሱት ኢንስቲንክት የሚባል ነገር አለ አይደል ታቃላችሁ አይደል አሁን ለምሳሌ ድንጋይ እንዲስተወረወሩብኝ እንዲላሉ አይደል አሁን ለምሳሌ you know ከናንተ ጋር እንዲያወራሁኝ ከዚህ ጋር ድንጋይ ቢወረወር ኢንስቲንክት የሆነ ሪፍሌክስ አክሽን አለ አይደል እንደዚህ ወይ ትላለ ወይ ዳጅ እናደርጋለን አይደል እሱ ናቹራል so እንደዚህ ቢስልባቸው አይናችሁ እንዲ ማለቱ ናቹራል ነው there is no decision making point የለም እንትን የለም ታይም የለም reflex action ስለዚህ እነዚህ ሴኩሪቲዎች ትልቅ የሚሰለጥኑት ነገር instinct ያ reflex action ይሰበራል በስልጣና ስለዚህ አስተውላችሁ ከሆነ ሪሊ ሆነ የፕሬዝዳንቶች የሚገደሩ ቦታ ሴኩሪቲ ጋርዶቹ ነው ያቸው ጥይት ሲተኮስ ከዚህ ጋር they go this way they don't have reflex action reaction የላቸው በትሬኒንግ ተሰብሯል ስለዚህ ሁሉም ሰው ጥይት ምናምን ያለ ሲጮህ ሴኩሪቲ ጋርዶች ረጃጅሞች ቀጥሎ ይሄዳሉ ወደዛ ምክንያቱም እዛ ውስጥም ሲገቡ ራሳቸውን እንደሚያጠፉ ሆነው ነው የሚገቡት ያው ለፕሬዝዳንቱ ራሳቸውን ሊሰው ነው የሚገቡት ስራ ውስጥ ሽጉጡን ወደ ሰሙበት ነው የሚሄዱት የኔና የናንተ ጥሪ እኔ እንደሚመስለኝ ያንን ሪፍሌክስ የሆነው ስጋ አሁን ወንድ ልጅ ሴትን አይቶ ለስት ማድረግ ሪፍሌክስ አክሽን የሆነው መስበር ሀቢት የሆነው መስበር እግዚአብሔር ጸጋና ኃይል ለዛ ነው ያ ጋ የመጣው ያንን እንዲለውጥ ማለት ነው ስለዚህ ያለምምድ ይፈልጋል አሁን ለምሳሌ ብዙ ጊዜ ያው ሳይንቲስቶች ሲናገሩ አንድ ነገር ራሳችን ለማስለመድ ቢያንስ 21 ቀን ይፈጃል ይላሉ። ስለዚህ በሴክሹዋል አዲክሽን ውስጥ ብዙ የሚሰሩ ሚኒስትሮች ሲናገሩ ብዙ ጊዜ አሁን ለምሳሌ ፋስቲንግ ይጠቀማሉ። ኦኬ የሰዎችን ፋስት እንዲያደርጉ ያደርጓቸዋል። ካለዛ ግን ትሬን እንዲያደርጉና የመጀመሪያ ትሬኒንግ is called bouncing back። ስለዚህ ወንዶቹ እንዴት አይነት ነገር ይሰለጥናሉ? ሴት በቃ ሴት ማየት ኃጢያት አይደለም። ሴትን ደግሞ ማየት ነው ኃጢያት ስለዚህ ደግሞ እንዳያዩ ትሬን ያደርጋሉ ራሳቸው እና አንድ ወንድ ሲናገር በጣም ልቤን ነካኝ
ምናለ ራሴ ማድረክ ሳልቻ ግሩፕ ይሰጣቸው ሶስት ግሩፕ ስለዚህ በግሩፕ ነው ያንን ትሬን የሚያደርጉት በርታ ይያሉ በርታ ይዞ እኔም አለው እኔም ዛሬ ትንሽ እንትን ብያለሁ በኃጢያት ተሰናክ ያለው ግን we can make it አሜን we can make it የተባባሉ እና አንድ ጊዜ ሲሄድ ታዲያ ጓደኞች የነበረዋል እና ልክ ሲሄዳለ በጣም ውብ የሆነች ሴት መጣቻ ኤርፖርት ውስጥ ነው ያለው እስኬሌተር ላይ ወጣ እንዲስ መጣ ሶስታችንም don't forget bounce back military in meslalen allu they born again christians bounce back she is pretty praise the lord she is pretty we're not going to turn ጫታይ መስላል ነፍሳቸውን ያተረፉ ነው ቶት ላይፋቸውን አይናቸውን ማንንም እንዳይከራይ አይናቸውን ማንንም ለዚህ ነው ትዳር ውስጥ ዛሬ ሚስቴ አታስደስተኝም ባላ አያስደስተኝም የሚመጣው ከዛ ይመስለኛል ማስደስቱ ሆኖ ሳይሆን አይን ባውንስ ባክ ስላልተደረገ ነው እንጂ እንስሳ ባውንስ ባክ ማድረግ አይችልም አያውቅም ድመት አይታሰባችሁ ሴት ድመት ስታልፍ ኡ ሰው ያየኛል ደሞ ሚስት አለ ይሉኛል ይላል እንዴ አይለም እንስሳ ነው ምንም እንደሱ ማሰብ የለም ሰው ግን ወደ ዝሙት ሲሄድ ልክ እንደ እንስሳ ነው ዝሙት ብቻ ነው ሰውን እንስሳ የሚያረገው እርኩሰት ሰው ግን ክብር ሆኖ ሳለ አያውቅም እንደሚጠፋ እንስሳ ሆነ ስጋችንን ማሸነፍ ምን ይችላል ሐዋርያ ጳውሎስ እንደተናገረው ባሪያ በማድረግ ነው የራሳችን ባሪያ አንደኛ ቆሮንቶስ ምዕራፍ 9:26 27 በጣም ወደው ቃል አለ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አሮጥም ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ነገር ግን ለሌሎች ከሰበክ በኋላ ራሴ ተጣልኩ እንዳለ ስጋዬን እየጎሰምኩ አስገዛዋለሁ በእንግሊዘኛው ደስ ይለኛል listen ምን እንደሚለው therefore I do not run like someone running aimlessly I do not fight like a boxer beating the air. No. I strike a blow to my body and make it my slave. So that after I have preached to others, I myself will not be disqualified for the prize. ባሪያ ማድረግ እንዲፈልጋለው ስጋ ሲል ጸጥበል ትሬኒንግ ይጠይቃል ብዙ ጊዜ ካውንስሊንግ ላይ እንዲህ ነው የምላቸው ዶን ሄር እንትና ጀግና ነው ስወጥቷል እንትና ተሳክቶላት ወጣለች ኢትስ ጉድ ያንተ ህይወት ግን ዩኒክ ነው ሶ ለስ ጀስት ቴክ አ ቤቢ ስቴፕ ጋድ ሆነርስ ኢት እግዚአብሔር ይባርካል እግዚአብሔር በጣም የሚያስጨንቀኝ በወደቁት ላይ ነው ይላል ጭከ ነው ካለዛ ግን እግዚአብሔር ቃል ይላል የተቀጠቀጠ ሸምበቆ የማይሰብር አምላክ እንግዲያ ሰው የተቀጠቀጠ ሸምበቆን ያይቻቃል ታቃላ አይታች ታቃላ የተቀጠቀጠ ሸምበቆ ለምን ይሆናል ለምንም ቆይ ለምን ጌታ ግን ሲያገኛት የተቀጠቀጠን ሸበቆ ጥግን ግን አርጎ ቤት ያረጋታል የሚጸጽጣፍ ምን ያረጋል ወስዶ እንድትበራ ያረጋታል እንደሱ አይነት አምላክ እኮ ነው ያለን የተቀጠቀጠ ምን ተቀጠቀም የለንም በቃ you know አንደን ግዜ ወደኔ ድሮፕ ሲያደርጉልኝ ሜሴጅ በቃ የኔ አይ ኖ ብዙ ግዜ ተከትየሻለሁ የኔ ግን ዩኒክ ነው እኔ ጥቅም የለኝም ሲሉ ኦ ያ ጥቅም አለ አንተ ነህ እንዲያውም ለክርስቶስ በጣም ጠቅሙ ክርስቲያኑ Jesus is very good at regiving another life he's very good at it ከአሹስት ቢዩቲ ማውጣት የሚችል you know ተስፋ የለም በቃ የመጣህበትም አንተ በልጅነት ጀምሮ እኮ ነው የሌሎቹ እንደዚህ ነው don't listen take a baby step say I'm going to come out of here ወልግዜ ታዲያ ካውንስሊንግ ላይ መጠይቃቸው ይሄንን ነው are you willing to pay everything to come out of this because it's going to cost you it is definitely going to cost you ትግስተኛ ሰው ከሃያል ሰው ይሻላል በመንፈሱ ላይ የሚገዛ ከተማ ከሚወስድ ይበልጣል ምሳሌ 16:32 መንፈሱን ካልገዛ ግን
ነገር በቃ እንንትና እንዳሉት ወይም ስሜቱ እንደፈለገው ስሜቷ እንዳላት ከሆነ ክብር የሆነው ሰው We don't know the fact that God's purpose in our life is generational. ትውልድ ነው የሚያዩ አንድ ሰው ውስጥ እኔና ባለቤቴ ይገርማቸዋል ይሄ ከገባን በኋላ ልጆቻችን ሶስት ልጆቻችን አንን እግዚአብሔር ፊትም ለጸሎት ስናቀርባቸው ሶስት ኔሽኖችን ባርክልን ነው የምንለው they are እኛ ከው we passing away እነሱ ናቸው ተረካቢዎች ስለዚህ ወገኔ እኔና እናንተ ስቴፕ የምንወስደው በሙሉ ጀነሬሽናል ነው ይሄዳል አይለቅም ይከተላል ትውልድን ይይዛል በረከትም እርግማንም ማለት ነው ስለዚህ ልጆቻችን የሚቀጥሉትን ትውልድ እናስመልጥ አሁን ባለንበት ህይወት ነው ብዙ ጊዜ ከቲኔጀሮች ጋር ጸልይ ከሲንግልስ ጋር ጸልይ ስለ ልጆቻቸው ጸልያለሁ ገና ኳላገቡ አይ ፕሬ ለምን እግዚአብሔር ቃል ሲናገር ዘርህን ነው የሚፈልገው ይላል የወንድ ልጅ ስፐርም የሴት ልጅ ኤግ ሰይጣን ያተኩርበታል አቦርሽን ኮዝም ብሎ ቀላል ነገር አይደለም እግዚአብሔር እኮ ተምሳል የሚደመሰስበት ቦታ እኮ ነው እግዚአብሔር ቃል ሲናገር ገና ሳትወለድ አወቅኩ ይላል ገና ሳት በእናት ማህፀን ሳትወለድ ታሪኬ ተጻፈ ይላል ዳዊት ምንም ሳልመጣ ታሪኩ ተጽፏል እግዚአብሔር ፍት እንዴት አደርጋለ ያን ልጅ እኮ ነው መንገለው ወንድና ሴት ተሳስቶ የተኛ ልጅ በስተታ ይወለድ ጃችሁና ሳይዩን እየሰማችሁ ስለዚህ አቦርሽን ኢዝ መርደር ሰው ስለ ኃጢአቱ ንስሐ ይገባል ልጅ የተኛ ሰው በሙሉ ሴክስ ያደረገ በሙሉ አያረግዝም ምክንያቱም ሰው የሚመጣው በእግዚአብሔር አላማ ነው በእግዚአብሔር ስራ ነው ሰው ይሳሳታል ተሳስቶ ይተኛል እንጂ እግዚአብሔር ተሳስቶ ሰውን አያመጣም ወደ ምድር አሜን አያመጣም አንድ ታሪክ ነግሬያችሁ ልዝጋ አንድ ጊዜ መኪና ስነዳ ምንም እናረጋግበት ነገር አለ አይደለ የሆነ ሳይን ያለ right lane must turn right ሚል ዛካ ስደርስ ትራፊክ ላይት ይዟቸዋል በሌፍት ያሉትን እኔ ግን ያ ሳይን ስላለ turn left ይላል ስለዚህ እዚህ ጋር በር አድርጌ ልክ ስታጠፍ like it was like 8 o'clock ምናምን ይሆናል ከኋላዬ ብልጭ ብልጭ ያደረገ ተከታትሎ መጣ ከዛ ምን አደረኩኝ no I'm turning right so no it was traffic light and even if that was your intent right ቢሆንም መቆም ነበርብሽ ቆመሽ ከዛ ቼክ አድርገሽ መታጠፋልብሽ it doesn't make sense ለኔ it didn't make sense ምክንያቱም አንደኛ የተቆመ መኪና በጣም ተደርሮ ወደፊት ድረስ እኔ ደግሞ ከዛ የሚመጣው መኪና ለይ ምናምን ብል you know I have to pull my car a little anyways ስለዚህ በቃ ይሄ ነገር ትክክል አይደለም I have to go to court አልኩኝ በዛ ላይ ሁለት ነጥብ ሰጥቶኛል ሜሪላንድ ታቃላች ሁለት ነጥብ ምን ማለት ነው it's serious ሁለት ነጥብ በ90 ብር እንደገና 90 ብር 90 ዶላር ቀጥቶኛል ስለዚህ ቤት ስመጣ ለባለ ኤክስፕሌንስ አረግለት ዙም በቦታውን ፒክቸሩን ይዘሽ ኮርት ይያለ ዴፊኒትሊ ኒም ለያዘኝ ስለዚህ ኮርት ሄድኩኝ ያ ቀን የመጀመሪያ የቀን ነበር ኮርት መሄድ ስለዚህ ኮርት ሄጄ ፒክቸሮች ይያለ እኔ ተራ ደረሰ ስለዚህ ባክስ ውስጥ ገባው ኤክስፕሌን አረኩለት ለጃጁ እኔ ተራ ሲደርስ ዩ نو አይ ዋስ ተርኒንግ አይ ዋስ ቤሪንግ ቱ ራይት the traffic light was on but it was not mine because the judge was like no you shouldn't be penalized for it ara namatabeki khone bele tsay tejalish kaleza altabekemet ikon le paperwork 35 sor kaflesh tejalish ara thank you very much bi enatbena snesche gezoena snesche 35 sor lemekfel gin kutch alkuy tara lemetabek kutch sil ከኋላ ወደ 20 ሰዎች ሆነዋል ይመጣው ቁጭለዋል እንዴው እነዚህ ሰዎች ምክንያቱም ያወራሉ ይተዋወቃሉ በጣም ክርስቲያን ሲሉ ምን አርገው ይሆን እንዴም ይተዋወቀ ሰው ኮርት አንድ ላይ ተከሶ ይመጣው ሁሉ ብለው ትኬት ይዘዋል ከ
ከዛ ምንድነው ብዬ በጣም ኪሪስቲ ስላለኝ ጠጋጠጋ አልኩና ዋትስ ጎይንግ ኦን ስላል ለካ ሁሉም ትኬት ይዞ የመጣው የአፓርትመንት ኮምፕሌክስ ላይ አታቆም የተዋል ላይክ ነው ፋየር ሃዛርድ ላይ ምናምን የሆነ ይሄ ትላለ የውሃ ምናምን ጋዛ ፋየር ትሩ የሎ ጋ እያቆሙ ትኬት የተሰጡ የኔበርሁድ ጓደኛሞች ናቸው። አንዳንዶቹ ያለምንም ኤግዛጀሬሽን 5-6 ትኬት ይዘዋል። ከዛ እዛ አካባቢ ያለ እንግዲህ ብዙ ጊዜ እንደምታውቁት ለሊት ብዙ ጊዜ ፓትሮል የሚያደርጉ ፖሊሶች አንድ ናቸው። ስለዚህ ለዛ ሁሉ ትኬት የሰጠ ሰውዬ አንድ ፖሊስ ነው። ተራቸው ደረሰ። አንድ ደቂቃ ጠበቀ ጃጁ። ከዛ እንደ ያለ ከሳሻቹ ፖሊሱ ስለሌለ ሃያቹም ተነሱና 3 ጊዜ ትኬት ያላችሁ 3 ጊዜ 5 ትኬት ያላችሁ 5 ጊዜ ቆማችሁ ተራችሁ ስማችሁን ስጠራ ላስት ኔማችሁ ስጠራ ተነሱና not guilty not guilty not guilty and you can't leave ወገኖች እዛ ቁጭ ማምለክ ጀመርኩ። ከሳሻቹ ተጥሏል። He is absent in heaven. The devil is absent to accuse me. The judge says, say not guilty. ስለዚ ወገኖች በዚህ ልስጋ ነጋገር ይገባለው። የሰማሁት ነገር ቢከብድባችሁ ይሄን አታስቡ። ክርስቶስ እንዲ አይነት ቃል ወደኛ ሲያመጣ ሊያጠፋን አይደለም ሊያለማን ነው። እግዚአብሔር እንድንቀደስ የሚፈልገው ወደዚህ ምድር የመጣ ነው ለሱ ግሎሪ ነው። ስንቀደስ እግዚአብሔርን ፌመስ እናደርጋለን። ፌመስ በህይወታችን በትዳራችን ፌመስ። እስቲ አስቡት 5 ጊዜ ዲቮርስ አድርጌ የመጣው ቢሆን ኖሮ ፌመስ ይሆናል እግዚአብሔር በኔ? አይሆንም። በጸናን ቁጥር ሰፈር በመናደርግበት ስፍራ በጸናን ቁጥር ከሴክሹዋል አዲክሽን መውጣት ሰፈር ያሰርቃል። አንገልንገራችሁ ይሄ ሰውዬ ለምን አልወጣም ብላችሁ እንዳ አደራችሁ ማንንም ሰው ላይ እንዳትፈርዱ። በፍጹም የሚያልፉበት መከራ ነው። ወደውም አይገቡ ወደውም እዛው ስቁጭ አይሉ። ስለዚህ አትፍረዱ። በጣም ከባድ መንገድ ነው። ግን ወገኖቼ ጌታ የሚፈልገው ተፋላሚ እንድንሆን እጃችንን እንዳንሰጥ። በቃ ተፋላሚ በእኛ ህይወት ፌመስ ይሆናል አኪውዘራችን እንደሆነ። አሜን። ሂ ኢዝ አብሰንት መምጣት አይችልም። ዊ አር ናት ጊልቲ ዊ አር ናት ጊልቲ። ግን ሐዋርያ ጳውሎስ እንደተናገረ ለሌሎች ሰብኬ በኋላ ሽልማት ለምን አጣለው? ምክንያቱም መጽሐፍ ቅዱስ ላይ ተጽፏል አንዳንዶቹ ሻይኒ እንደሆኑ እንደሚያበሩ ሽልማት እንዳለን። ለሶስቱ ሰጣቸው ይላል አይደል? ታለንት ለአንደኛው 1 ለአንደኛው 5 ለአንደኛው 3 ያልተሰጠው አለ ይላል መጽሐፍ ቅዱስ? ያልተሰጠ የለም። ስለዚህ በዛ አምርተን እንሄድ ዘንድ እግዚአብሔር ሐሳብ ነው። አሜን። ስለዚህ በተቀደስን ቁጥር ፌመስ እናደርጋለን። ዛሬ ፓስተርን እጠራና አንድ ነገር ማድረግ ፈልጋለሁ። ፓስተር ቶሎሳ ከፈቀደልኝ ስለዚህ ጉዳይ እንዲጸልይልኝ ፈልጋለሁ የሚል ሰው እንድንጸልይ ፈልጋለሁ። ሁላችንም እንቆማለን። አንዳንድ ጊዜ በውስጣችን እሳት ይነሳ ዘንድ ያስፈልጋል። ቁጭ ብለን እዛ ላይ የቀረ ነው ወደን አይደለም። አንዳንድ ጊዜ እሳቱ ይጠፋል። እንለማመደዋለን። ቸርቹንም ፓስተር ቶሎሳንም አውቀዋለሁ ፓስተር አዜብንም አውቃታለሁ እዛ ጋር እንደርሳለን። እኔ ግን ይገርማ አገልጋዮቼን በጣም ነው መፈራው። ፓስተሮችን በጣም ወንጌላዊ ዲያቆን በጣም ነው ፈራጅ። ምክንያቱም ያለ በድንገት አልተቀመ እዚች መድረክ ላይ በድንገት አይመጡ እንደኛው ሰው ናቸው ደካማላችሁ። ስለዚህ በዚያ እሳት እንድንዋጋ የሚያረገን እሳት የምትፈልጉ ሰዎች ፓስተር ቶሎሳ ይጸልይልናል። እጃችሁን ብቻ ሁላችሁ ማይኖቻችን ጨፍናል። This is a very private time. ይሄ መንፈስ ቅዱስ ሰዓት ነው። ስለዚህ እንጸልያለን። እጃችሁን ብቻ አንድ ጊዜ አሳዩኝ ከዛ ማውረድ ትችላላችሁ። I want prayer. I want እግዚአብሔር እሳት እንዲነካኝ። ጌታ ኢየሱስ ይባርክሽ። እግዚአብሔር እሳት ጌታ ኢየሱስ ይባርክ።
እግዚአብሔር ሳኪታ ይስባርክሽ እግዚአብሔር ሳት ፖስት ይቀስቀስ እንድዋጋ እግዚአብሔር ይርዳኝ የምትሉ እጃችሁን አሳዩኝ ጌታ ይስባርክ አይቻለሁ ጌታ ይስባርክ አይቻለሁ አንድ ነገር ልንገራችሁ ጧት ፓስተር እንዳለ we all are in the same boat my dear we all are in the same boat we need to fight እጃችሁን አሳዩኝ we need to pray ፓስተር ይጸልይልና አሜን ጌታ ኢየሱስ ይባርክሽ እጃችሁን አሳዩኝ ጌታ ይረዳናል በውስጣችን እሳት እንዴት ጌታ ይባርክሽ እጃችሁን አሳዩኝ ይውላችሁ እግዚአብሔር ወደ አዲስ ለምምድ ይወስደናል እጅ ማሳየት ፎርማሊቲ እንዳይመስላችሁ ጌታ ኢየሱስ ልብሱን ያወለቀውና ርቃኑን የተሰቀለው በአደባባይ በሚስጥር አይደለም እጅ ማውጣት በውስጣችን የሚያፈርሰው ነገር አለ ምን ይባላል ትዕቢት ስለዚህ it's very important ፓስተር ይጸልይልናል ጌታ ኢየሱስ ይባርካችሁ ጌታ ኢየሱስ እህታችንን ይባርካት በነገራችን ላይ ዛቁጭ ብዬ ሜዲቴት አድርግ ነበርና መስአለ እንዳለበት በመንፈሴ ላይ መጣ ምንድነው ይሄ ማንንም የምከስበት ቦታ አይደለም ከሳሻችን ለዘላለም ወርቋል የሰው ችግር እኛ ምን እንደሆነ አናቅ አንድ ጊዜ ዋሽንግተን ዲሲ ሄድኩኝና እቺ ምሳሌ ልንገራችሁና ለሀገልግሎት ሄጂ ከኤርፖርት ወሰደኝ ሰው ምን ምሳት በላለ ያለኝ አይ የተገኘው አልኩት እኔ እዚህ አካባቢ ሆቴል አላቅም ማለ እሺ እንዴ በመንገድ ላይ ስንሄድ አንድ ቦታ አየን አንድ እኔ ማውቀው ና ይሄ እኮ ሬስቶራንት ነው እዛ እንሂድ አልኩት ሬስቶራንት ነው እንዴ በቃ ገባን እዛ ስንገባ ማንን አለው መሰላችሁ አንድ ኢትዮጵያዊት እዛ ቆማለች ከዛ ቶሎ ብላ ስንት ናችሁ ሁለትነን ቦታ ሰጠችን ቁጭ አለና ከዛ አንድ ሌላ ሴት መጣችና ፓስተር ተለሰ አይደለሁት ምርሱ አለችኝ አሁን አልኩ አይት ብዙ ታሪክ አለኝ ከርሱ ጋር የተገናኘ ብዙ ታሪክ አለኝ አለ ምን አይነት ታሪክ አልኳት ኬንያ መጥቶ ነበር አንድ ጊዜ አለች ኬንያ ለአገልግሎት መጥተው እንደዚህ አገለገሉና ጌታን የምትቀበሉ ብለዋሉ በዛን ጊዜ ጓደኞቹ በሙሉ ተነሱ እኔ አልተነሳሁም አለች እኔ እንደዚህን ማረገት ይዛይለኝ ማሁንም ዛሬ ይዛይለኝ እና ወደኔ አዩና አንቺ ሴት ለምን ቁጭ አልሽ ተነሽ ያሉኛል እኔ እንደዚህ ሰውን ብዬ አላቅም ከዛ ብድግ አለኩኝና ሌላው እርሶ እንደዚህ ከማለቱ በፊት ይዛል ተነሽ ያለ ጓደኛ ያለ እኔ ያለፈው ምሽት ናይት ክለብ ነበርኩኝ ስለዚህ አልነሳም አይ አሁን አንቺ ከነሱ አትሻል እነሱ በሙሉ እንትኖች ናቸው ተነሽ እኛም እንደዛው ነው ተነሽ አለኛል ከዛ በኋላ እርሶ ደግሞ እንደዚህ ሲሉ ተነሳዋል ከነ ጭራሹ ወደፊት ነው ያሉኝ አጠሩኛል ሲጠራ ጌታ ኢየሱስን መቀበል እኮ ያስፈልግሻል አይኔ ችግር ስላለ ምንድነው ችግር ናይት ክለብ ነበርኩና እንዴት አድርጌ ነው ጌታን የምቀበለው ብዬ ነው እና ስለዚህ አንቺ እግዚአብሔር የምቀበልሽ ከጸጋው የተነሳ ነው ዛሬ this is a new beginning ምናምን አሉና ጸለውልኝ አለች ከዛ ምሽት ወደ ቤት ገብቼ እግዚአብሔር ህይወት ለወጠው አለች እግዚአብሔር ህይወት ለወጠ ከዛ ወደ ዲሲ መጣው አሁን የዚህ ሆቴል ማኔጀር ናኝ አለች እና ስለዚህ የፈለጉትን ይበላሉ የፈለጉትን ይጠጣሉ ሁሉም ነፃ ነው አለች ምን ለማለት ፈልጌ ነው
ያቺኛዋ ሴት እዛ ሌሎቹ ሲነሱ እሷ አልተነሳችም። ምክንያቱም ያለፈው ክስ አስሯታል። እና ስለዚህ ወገኖች ايه يمن قاسسي بات يسو تغير منون دوني اناك عندو سل راسو عندو سل وندمو سل ايتو سل قوادن يهو نسال انا سلزي انس اللي على لولو انا دمو قتبية يتسمان لزي انس اللي پاسر عزمنات عوار في تمت انا اسوا تس اللي على هلا كنا اينا كنا نكفنا نگر جل منم اينا تنگر to be honest sauti jachon si ane suni mait desailing ene michafnalu ayene bizun gize sautin jachun ansu bemilibet gize ene ayene michafnalu I just don't want tille mareg inda ma and gize ande galgay to qottañe inde ante ko mait hallebe yale nager gin just ayachu wognuchi ሌሎችን አይታችሁ እንደሱ ማነሳች ሷ ማነሳች አይደለም። አሁን ማንኛውም አይነት ጥያቄ የታችን ዶክተር መስከረም ያቀረበችው it is amazing እንዴት ሆኖ ሳናውቅ ሳንወድ ተገብተንበት ይሆናል። እግዚአብሔር ግን ነፃ ያወጣል። ትልቁ ነገር ዛሬ ምሽት እግዚአብሔር አሁንም ይወደናል። አሁንም ለነጻነት ድል አለ። ማስለዚ እጆቻችንን አንስተን እኛም ከሌሎች ጋር ተባብረን እንጸልይ። አሜን አሜን አሜን። የመንፈስ ቅዱስ ማኛል ወገኖቼ አንድ ነገር እርግጠኛ ነኝ እግዚአብሔር በቤተ ክርስቲያናችን ፈውስን አምጥቷል። የሁላችሁ እንደው ነግራችሁ ነው መጸልየው ዛሬ ጧት ዶክተር መስከረም ታዚህ አስተምራንትን ብላ ስትቀመጥ ጌታ አንድ ቃል አመጣና ይሄን ቃል አንብበሽ ዛሬ ልክ ሰው ጌታን እንደሚቀበል ዛሬ ህይወታቸው በዚህ ችግር ውስጥ ሷ በተናገረች ውስጥ ያሉ ሰዎች መውጣት ነፃ መውጣት ፈልጋለሁ እንዲሉ ጃቸውን አውጥተው ይሄን ቃል አንብቢና በዚህ ቃል መሰረት ይፈታሉ አለ። የውላችሁ ሰዓቱ አልፏል አልኩ ምክንያት ሰጠሁት። አሁን ከሰዓት በኋላ ቢሮዬ ራሴን በህሊናዬ ሁሉ ሲወቅሰኝዋል። ይሄን ግን አልተናገርኩም ለማንም። አሁን ፓስተር አንቺ ጸልይ ሲል እግዚአብሔር ሆይ እንዳልካረጋለሁ አልኩ። አንድ ነገር ልንገራችሁ እግዚአብሔር ኃጢያትን ሊያነሳ ፈልጓል። ጸጋ ደሞ አለ ጉልበት ደግሞ አለ። የኔ ጌታ ደስ የሚለው እኔና እናንተ ከሱ ጋር سنስማማ ይውላችሁ የት እንደነበር እስከሚጠፋ ያነሳልናል። ግን ኃጢያትን ጥልት አርጌዋለሁ ከዚህ መውጣት ፈልጋለሁ የሚል ልብ ነው የሚፈልገው። እና አንድ ቃል መመሪያ ሰጥቶኛል ይሄን ቃል ነው ያለኝ። ቃሉን ደግሞ የሚገርመው አገኘሁት እና ደስ አለኝ። እንደዚህ ይላል ኢሳይያስ 48 ላይ ነው ቁጥር 20 ላይ ከባቢሎን ውጡ ከከለዳውያንም ኮብልሉ በእልልታ ድምጽ ተናገሩ ይሄን ንገሩ እስከ ምድርም ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ ይላል። ክብር ለእግዚአብሔር ይሁን። ምን በሉ ነው? በእልልታ ውጡ። አያችሁ ነገ አይደለም እልል ምትሉት ዛሬ በቃ መውጣት ፈልጋለሁ ስትሉ የሚታደገ እስራኤል ቅዱስ እግዚአብሔር በደሙ በክርስቶስ ኢየሱስ ደም የተዋጀን ጌታ ዛሬ ከስራት ነጻ ያረጋናል። አሜን ወገኖቼ ያረጋናል። ትላንትና የነበረ ስራት ዛሬ ኮብልለን የሚያወጣ ጌታ በዚህ መካከላችን አለ። የሚፈርድ ጌታ አይደለም። የትላንትና ልምድ ምን ሊሆን ያለው ለሞጣት ያቃተን ከለኔና በእናንተ ህይወቱስ መታሰቢያ ያሳጣዋል ጌታ ከሰይጣን የመጣ ሐሳብ ነው ቅድም ብዙ ተናግራለች። ስለዚህ እግዚአብሔር ይውላችሁ this is the right time ለኛ እግዚአብሔር ራሱ ጉልበት ሆኖ የመጣልን ዘመን ነው። ምክንያቱም በረከትን ይዞልን መጥቷል። ስሙ በእኛ ይከብር ዘንድ መጥቷል። ቤቱን ሊያጸዳ መጥቷል። ሊያሳምረን መጥቷል። ግን አንድ ነገር ነግራችኋለሁ ኃጢያቱን የማይናዘዛት ይውላችሁ በጣም በትልቁ ድቀት ይገባል። ለሰው አይደለም ለጌታ ነው። በቃ
بك عبلوت جيتا هوي كانت غارس مامالو اتاوالو اتاوالو ماني يوم ماينت لمدي هون مني مي هون وغنوش كزيبو هالا تشاكيني اتاوالو بلو من هالبات يمي جبا relationship يفتراتو من فزيلين دزايلين يمي جبا كاليلا غارا يفتراتو بتداراتو لاي بتلاي يمنجد يمي جبا كازاو غارا يجمراتو فكر عليني من عليني متلو زاري عندنا قرلن قراتو تقلي علونه ونولوين أقل على الجيتا قنش أكنو النازاري كلم دبي هون بقلي هوت يمتل ما مدود حات عتبيه ما نين يوم نقر نماين إنش أفن يالله وزبو ماينو نيش أفنان نقر قن لتنش دكيكا جيتا هوي جو تشاتون لسوا وطاتو بجيتا بيسوس كريستوس مزاري توت علاتو زاري كزاري جمرو يدل كأن وغنو جي اكزيابير لفتاني على بزمان እኔ ደው ጧት የነበሩትም ላይ ጌታ እግዚአብሔር ሆይ ለኔ ምረት ያድርግልኝ አሁን ግን ጌታ ያወጣቸዋል የሄዱትን ያያቸው እግዚአብሔር በመንፈሱ ከልባቸው ላይ ያነሳል የሰሙት ቃል አሁን ነጻ ያወጣቸዋል በእውነት ዓለም ተዘዘኝ ቅሪ በለኝ ጌታ እግዚአብሔር ግን የሚፈታ እግዚአብሔር ነው እግዚአብሔር ግን ታማኝ እግዚአብሔር ነው እኔ ፓስተር አንቺ ትጸልያለሽ ሲለኝ ደነገጥኩ በቃ እግዚአብሔር ግን ሊፈታን መጥቷል ይሄ ፍቅር የሆነ እግዚአብሔር መጥቷል ስለ ትንሽ ደቂቃ ያንዳንዳችሁ ከጌታ ጋር በቃ ይሄና ይሄንን ጌታ ሆይ ጻልቻለሁ ትላላችሁ ጌታ በሰጠኝ መመሪያ መሰረት ነጻ የምንወጣበት መንገድ እንለዋለን ሃሌሉያ ለትንሽ ሰከንድ በጌታ ፊት ተናገሩ እስቲ ሰው ሁሉ ይጸልይ ምን ተናገሩት ሄሌ ታንጸልዩ እግዚአብሔርን አመስግኑት የዘላለም አባት ከኔና በእናንተ መካከል ድልን ይዞልን ስለመጣና አመሰግነዋለን አሁን ከባቢሎን ከተያዝንበት ከተማረክንበት የምንወጣበት ነው ከከለዳውያን ኮብልላችሁ በእልልታ ድምጽ ተናገሩ ነው የሚለው ሃሌሉያ እግዚአብሔር ያቆብን ታድጎታል አለ እግዚአብሔር ለታደገህ በዚህ አለ እግዚአብሔር ሊያወጣሽ በዚህ አለ ሊፈታን በዚህ አለ የምታደክ ክንዱ በዚህ አለ የኔ ወገኖቼ ከኃጢአት ማንንም በራሱ ጉልበት አይወጣም ግን ከእግዚአብሔር ጋር ከጽድቁ ጋር ሲስማማ ግን መውጣት ይችላል አልወደውም ጠላሁት የሚል ቋንቋ ሲያወጣ እግዚአብሔር ቀንበር ይሰብራል እግዚአብሔር ያለ ፈቃዳችን አደርግም ምንም ነገር ፈቃዳችንን ግን የእውነተኛ ፈቃዳችን በቃ ጌታው ጠላሁት እፈልጋለሁ እንዳንተ ሐሳብ ስንለው እግዚአብሔር ነጻ ያወጣናል ዘላለም አባት እግዚአብሔር ሆይ አመሰግናለሁ አከብርሃለሁ ዛሬ በመህረት ስለመጣ ቀንበር ልትሰባብር ኃጢአተኛውን በኃጢአቱ እንዲሞት የማትወድ ጌታ ለኃጢአት ተሸንፎ መኖር እግዚአብሔር ሆይ ያልወደድክ ጌታ ዛሬ ግን ስለራራህልን እኛን ቋን ጌታ ሆይ ለመውጣት እግዚአብሔር ሆይ ትግል ባናረግ አንተ ግን ለመጣው ለበረከት ዘመን ለመጣው ለድል ዘመን ለመጣው ጌታ ሆይ ለተሐድሶ ዘመን እንዳንጎድል ህዝብ እንዳይጎድል እግዚአብሔር ሆይ አንተ ወደዚህ ቤት ስለመጣ መሰግናለሁ በብዙ አይነት መንገድ መጣ በዚህ መንገድ ደሞ ሰምተን በማናቀው አውርተን በማናቀው መንገድ ስለመጣና መሰግናለን አቤቱ ስራት ልትፈታ ስለመጣና ከብራለን ይሄ ድል ቀን ነው ይሄ የፈውስ ቀን ነው ዛሬ በኢየሱስ ክርስቶስም የበጌታ ሆይ በክርስቶስ ኢየሱስ የተደረገው የደሙ ጌታ ሆይ ስርየት ዛሬ በኢየሱስ ክርስቶስ ደም ኃጢአት ሁሉ ይደምሰስ ዛሬ ጌታ ሆይ በክርስቶስ ኢየሱስ ላሉ እግዚአብሔር ኩነኔ ከዚህ በኋላ የለባቸውም እንደተባለ አቤቱ ኃጢአትን ደግሞ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል የኢየሱስ ደም ከኃጢአት ሁሉ ያነጻል እስቲ ሶስት ጊዜ እንላለን የክርስቶስ ኢየሱስ ደም አሜን እስቲ በሉ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል በሉ ሶስት ጊዜ በሉ ወገኖቼ ታቱሉ ያነጻል አሜን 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 ሃሌሉያ ሃሌሉያ አሁን በእልልታ ትወጣላችሁ በተለይ የተናዘዛችሁ በቃኛላችሁ በእልልታ ትወጣላችሁ በእልልታ ተናገሩ ነው ያለው ተናገሩ
አዎ ድል ሰጥተኸኛል እስራቴን በጣጥሰሃል ፈውስን በኔ ላይ አድርገሃል ምረትን አምጥተህልኛል ስለዚህ እልልላለሁ በሉ እልል ብላችሁ ማታቁ ዛሬ እልል በሉ በእልልታ ትወጣላችሁ ነው ያለው እግዚአብሔር ሊታደገን በዚህ አለ አንድ ጊዜ ቀለጠ በጧቱም ላይ የነበሩትን በቤተ ክርስቲያናችን ታድሶ የሚያመጣ እልልታ ለጌታ እናሰማለን ጣላቲ ስማ መውጣታችን ይስማ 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 ስጋችንም ይስማ የተባበሩብን ጠላቶቻችን ሁሉ ይስሙ በኢየሱስ ስም ነጻ ወጣን አንድ ለእግዚአብሔር እልልታ እናመጣለን ሃሌሉያ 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 አሜን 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 እስራት ሁሉ ይወድቃል ወደቀ እስራት ወደቀ ልማድ ወደቀ ኃጢአት ወደቀ ጨለማ ወደቀ ወደቀ አሁን የሚያስደንቅ ዘመን መጣ ለሚሹ ለሚፈልጉት ለተጠሙ ለተራቡት ሬሳ ካነማ ሾላራ ለቦርያ ሃሌሉያ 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 ለእግዚአብሔር ክብር ለእግዚአብሔር ክብር ለእግዚአብሔር ክብር ጨለማው ተገፈፈ ኃጢአት ወደቀ ጽድቅ ተተካ የእግዚአብሔር ኃይል የእግዚአብሔር ኃይል የሰማነው ቃል በሰው ውስጥ ጉልበትን ያመጣል ሃሌሉያ ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው ዛሬ ባዘኑት ዛሬ በፍርሃት በጭንቀት ላይ የነበሩት ላይ የጌታ ሰላም ወረደ የእግዚአብሔር ድል ወረደ ከዚህ በኋላ የሰማነውን ቃል እንኖርበታለን እንጨክናለን እንኖርበታለን እግዚአብሔር ድል ሰጥቶናል ከቃሉ ጋር እንጣበቃለን በጸሎት እንተጋለን ከኃጢአት እንሸሻለን አይናችንን እንጠብቃለን አንደበታችንን እንጠብቃለን ልባችንን እንጠብቃለን ጌታ ይረዳናል መመኪያችን ጌታ ነው መመኪያችን ንጉሱ ነው ስለዚህ ጌታ ሆይ እናመሰግናለን ክብርን ላንተ እናመጣለን ዛሬ ስለራራህልን ስለፈታህን ስለገላዳውያን ጌታ ሆይ ከባቢሎን ስለወጣህን ከባርነት ስለወጣህን ከኃጢአት ስለወጣህን ከስራት ስለወጣህን Hallelujah, hallelujah, hallelujah. Shekoro sanda madiana la bosia. Hallelujah, namasegna hallen. Si bachabchaba dagmo namaskinu andi. Andi nagara logano cheyata sabbare alle. Bachabchaba dagmo balalta dagmo ndagana. Hallelujah, Jesus. Hallelujah, hallelujah, hallelujah. Hallelujah. Kazibu hala. Bemaka kalachin. ንቀፌታ እንዳይገኝ አድርጎ ጌታ በራሱ ጸጋ ያቆመናል ወገኖቼ ስሙ እንደተሰደበ ከዚህ በኋላ የጌታ ስም አይሰደብም ከዚህ በኋላ እግዚአብሔር ይለያል ወገኖቼ ይለያል ይለያል ሃሌሉያ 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 ክብር ለእግዚአብሔር ለአምላካችን ይሁን እግዚአብሔር ሆይ እናመሰግናለን ፈውስን ስላመጣና ከብራለን ስለራራ እግዚአብሔር ያቆብን ታድጎታል እንደተባለ አንተ የታደከን ጌታ እናመሰግናለን የመረጥከን ጌታ እናከብራለን የራራህልን ጌታ እናከብራለን ከፍ እናረጋለን እግዚአብሔር ሆይ ስለመጣው ቃል እናመሰግናለን ስለታችን እናመሰግናለን ለየት ባለ መንገድ ስለቀሰቀስካት እናመሰግናለን ክብር ላንተ ይሁን በአፏ ላይ ጌታ ሆይ ነውር ብለን የምንሰማው ስላጣፈጥከው እናመሰግናለን አቤቱ እግዚአብሔር ሆይ እኛ ልትፈውስ ደግሞ እንዲህ አይነት ቅባት ስላመጣ ተባረክ አቤቱ ስለሁሉ እናመሰግናለን ስለሰማነው ሰሞኑን ስለሰማነው ነገር ሁሉ ተባረክ ክብርና ምስጋና ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን ለእግዚአብሔር ክብርን ሰጠን ፓስተር ወዲህ መጣል ሃሌሉያ